በብርሃን ጸዳል ተከባን በቤቴ በደመና ዙፋን ተቀምጣ ከፊቴ የጽጌውን ዜማ ስንዘምር በደስታ በምስጋናሽ ምድር ሲሰማኝ እርካታ ሲሰማኝ እርካታ እንባዬ ሲቀዳ ናፍቆትሽ መስጦኝ ከደስታ በላይ አንቺን ስላየሁኝ ምኞቴ ተሳክቶ ፊትሽን አይቼው የሌሊት ውሎዬ የቀን ምኞቴ ነው የቀን ምኞቴ ነው። በብርሃን ጸዳል ተከባ እመቤቴ በደመና ዙፋን ተቀምጣ ከፊቴ የጽጌውን ዜማ ስንዘምር በደስታ በምስጋናሽ ምድር ሲሰማኝ እርካታ ሲሰማኝ እርካታ ሩሩ ነሽና ለምሳሌ ይባላለው በመሬታችን የሚዳን ያለምና በመሬታችን ፈቃድ አሁን የበገና ትምህርት ጀምሬያለሁ። ከዚህ በፊት ግን የአማኝነት በማበረቀቻችን ትምህርት በአሁኑ በሚመጣው በጉንብሳን የበገና መዝሙር አቀርብላቸው Yeah.
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰራዊት አምላክ እግዚአብሔር ሆይ ክብርና ምስጋና ልቦና ወዳሴ ለአንተ ይሁን። ወላዲተ አምላክ ምስጋና ይድረስሽ ቤዛዊተ ዓለም ክብር ምስጋና እናታችን ላሊት አምላክ መብዙሃን መብርሃን የቃል ኪዳን እመቤታችን ክብር ላንቺ ይገባሻል። መላእክታን የመላእክት አለቃ ሊቀ መላእክት ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ራጉኤል፣ ቅዱስ ሳሙኤል፣ ቅዱስ ሳፈኒን፣ ቅዱስ ሳቁኤል፣ ሰባቱ ሊቀ መላእክት ዓለምን የቀደሰ ቅዱስ ዑራኤል፣ ኪሩቤልና ሱራፌል ያለማቋረጥና ያለመሰልቸት የእግዚአብሔርን መንበር ቅዱስ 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 እያላችሁ በፊት የሚሰግዱለት ቅዱሳን አባቶቻችን ጻድቃን፣ ሰማዕታት፣ ሐዋርያት፣ ነቢያት እንደየክብራችሁ እንደየማዕረጋችሁ ክብር ለእናንተ ይገባል። እግዚአብሔር አምላክ ክብር ለሚገባችሁ ሁሉ ክብር ስጡ ብሏል እና ክብር ለሱ ይሁን። ዛሬ ያለነው አዲስ ዓለም ማርያም የሎል እግዚአብሔር ስም የተመሰገነ። ዛሬ ቀኑ ሚያዝያ 13 ነው። ይህንን ቪዲዮ የሚተላለፈው በሚያዝያ 19 ቪዲዮ የሚተላለፈው እኔ ወደ ባህር ዳር ስለሚሄድ ቀደም አድርጎ ቪዲዮ ቀርጾ ለማስተካከል እንዲመቸው እኔ በዚህ ሰዓት በዛ ሰዓት ስለሌለው ይህንን ፕሮግራም ይሄ የሚያስመለክተው የእመቤታችን የግንቦት አንድን ፕሮግራም በተመለከተ ነው ዝግጅት የምናደርገው። በአቅማችን እንደምንችለው ማህበሩም እኛም ማድረግ የምንችለው እመቤታችንን ለማመስገን ተአምርን ያደረገች እናት፣ በምልጇ ስንት ድንቅ ነው የሰራች እናት ናት እና ያንን በማሰብ የተወለደችበትን ቀን በጋራ እንደየአቅማችን እያለንበት ቦታ በጸሎት ጧፍ ያለን ጧፋችን እያበራን ሻማ ያለን ሻማችን እያበራን እያመሰገነን እግዚአብሔር ይቅርታውን ያደረገልን የገነት በራችንን የቁልፋችን የሆነችው ቤዛዊተ ዓለምን ለማመስገን እናታችንን ቅድስት ሐና ቅዱስ ያቄብን ለማመስገን አያት ቅድመ አያቶቿ የተመሰገኑ የተመረጡ ናቸው። የእነሱ መምጣት የእሷ መወለድ እመቤታችን እግዚአብሔር አምላክ ለአዳም ከልጅ ልጅ ተወልጄ አድንሃለሁ ብሎ ያለውን ቃል ኪዳን የገባለትን የእመቤታችን መወለድ ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ በእመቤታችን መወለዱ ድንቅ መሆኑ ሚስጥሩን የእናታችንን ፍቅር በሁላችንም ውስጥ እንዲያድር እንዳቅማችን ይሄ ማህበር በምን መልኩ እንደሚያከብር በአጭሩ ልናሳይ የፈለግነው ፕሮግራም ስለሆነ ነው። ይሄ ቁጥር 16 ቪዲዮ ነው። እንዳልኳቸው አዲስ ዓለም ማርያም ነው። እህታችን ኢየሩሳሌም በገና ትደርድረን ምናለች የግንቦት አንድ ላይ። እሷም በአጭር ጊዜ ውስጥ ነው ይሄንን የበገና ትምህርት የተማረችው። እንዳለችው ቪዲዮ ላይም የቅዱስ አማኑኤል ቤተክርስቲያን አገልጋይ ነበረች፣ ሰንበት ተማሪ ነበረች። አሁን እዛ አይደለችም። አሁን በገና ትማራለች ማህበረ ቅዱሳን ውስጥ። ይህንንም እኛ የተዋህዶ ልጆች ብዙ አይነት ስራዎች አሉ፣ ብዙ አይነት ነገሮች የተዘረጉልን አሉና እነሱን በመጠቀም እስቲ እኛ እናቶች፣ ሴቶች እስቲ ለእመቤታችን እኛ ምስጋና አለን የሚለውን ነገር ለማሳየት እኛም በየአቅማችን ልናመሰግናት ሁሌ እንደለመናት ነው። ወላዲተ አምላክ ይሄን አድርግልን፣ ይሄን ለምኝልን፣ ወደ ልጅሽ ለምኝልን እያለን ስንማጸናት አሁን ዛሬ ልመና ደግሞ ሳይሆን የእሷን መወለድ ልንደሰትበት ይገባል እና ይህንን በማሰብ ነው። ሌላው ምንድነው ትልቁ ነጥብ፣ ይሄ ማህበር የመጀመሪያ ቢሆንም እመቤታችንን ማወደስ የመጀመሪያ አይደለም። በኢትዮጵያ ላይ የእመቤታችንን መወለድ አባቶቻችን በተለያየ ቦታ ላይ በቅዳሴም ሆነ በራሳቸውን በስርዓት በቤተክርስቲያኗ ስርዓት ያከብሯታል። ይሄ ደግሞ ምንድነው ማህበሩ በሴትነታችን በማህበርተኛነታችን እኛም ለእመቤታችን ምስጋና እንዳለን ለማሳየት ያህል ነው፣ በአጭሩ ማለት ነው። ሌላው እዚህ ቪዲዮ ላይ የምናደርጋቸው ነገሮች አሉ፣ ጥያቄና መልስ ይኖራሉ። እነዚህ ጥያቄና መልስ እመቤት ስለ እመቤታችን ጥያቄና መልስ አለ። ከአንድ እስከ 20 ጥያቄና መልስ አለው። ከአንድ እስከ 10 የወጣ ሰው ሽልማት አለው። ሽልማት አንደኛ የወጣ መጽሐፍ ቅዱስ በአቡነ ተክለ ሃይማኖት ጊዜ ታተመው መጽሐፍ ቅዱስ አለ። እንዲሁ ደረጃውን ጠብቆ ቪዲዮ ላይ እናሳያቸዋለን። አንደኛ የወጣ፣ ሁለተኛ የወጣ፣ ሶስተኛ የወጣ እያለ በተርታ ከአንድ እስከ 10 የወጡትን ሽልማት እንሸልማለን።
ጥያቄውም እዚሁ ቪዲዮ ላይ ነው የሚኖረው። የመለሳችሁትንም ያው በየደቂቃው ስለሚናገር እዛው ጥያቄውን አንብባችሁ እዛው ከመለሳችሁ በኋላ በመለሳችሁት በሰዓቱ ነው የምናውቀው። ያን ሌላ መንገድ ደግሞ ካለ እናሳውቃለን። ለምሳሌ ሁለት ሰው ጥያቄውን በሙሉ የሚደፍን እና በአንድ በተመሳሳይ ሰዓት ብታደርጉ ሌላ ተጠያቂ ሌላ ጭማሪ ጥያቄዎች ሁሉ እናቀርባለን። ይህን ሁሉ የምናደርግበት ምክንያት ምንድን ነው? ምን ያህሎቻችንን ስለመቤታችን የምናውቀው እና ምን ያህል ይቺ ቀን እናንተ የምትመልሷት መልስ ምን ያህል ለዚያች ቀን ለህዝብ ምን ያህል መልስ እንደምትሆን ያላወቀ ምን ያህል እንደሚያሳውቅ ስለመቤታችን ጥያቄና መልስ የተሰጠውን ምን ያህል ሰውስ ጥያቄው ያውቀዋል፣ መልሱንስ ያውቀዋል፣ ይሄ አለ ወይ ይሄ የለም ወይ የሚለውን በእያንዳንዱ ጭንቅላት ውስጥ ለማስቀመጥ ያህል ነው፣ በአቅማችን የምናደርገው ማለት ነው። እንዳልኩት ከአንድ እስከ አስር የወጣችሁ ሽልማት አለ። ሽልማቱንም ከአንድ እስከ አስር ደረጃ በደረጃ እናሳያለን። ያላችሁበት አገር ሁሉ እነዚህን ሽልማቶች እናደርሳለን ማለት ነው። አድራሻችሁን ሁሉ ትጽፉልናላችሁ። በአድራሻችሁ መሰረት ቀጥታ እንልካለን ማለት ነው። እዚህም ቤተሰቦቻችሁ አዲስ አበባ ውስጥ ካሉ ለአዲስ አበባ ላሉት ቤተሰቦቻችሁ መስጠት እንችላለን ስጦታውን ማለት ነው። ይሄ ሁሉ ለማሳተፍ ነው። ይሄ ማህበር ምን ይዞ እንደሚጓዝ እንድታቁልን ያህል ነው። ሌላ በአጠቃላይ ምንድን ነው፣ እኔ መቤታችንን እወዳታለሁ። እርግጠኛ ነኝ ሁላችሁም እኔ እወዳታለሁ እንደምትሉ። ይሄንን ነገር እኔ ተገብቶኝ አይደለም ሲጀመር ስለ መብርሃን ስለ ቤዛዊተ ዓለም ስለ እሷ ያለኝን ነገር ልገልጽ እና ከመጀመሪያው ጀምሮ እንዴት ልትገለጽልኝ እንደቻለች እና መልኳን ቁመናዋን ሁሉ ነው የምገልጸው። ይሄም በፍቃድ ተጠይቆ ነው፣ ፍቃዱም ስለተሰጠኝ ነው። በ28 በ29 በ29 እና በ30 ጸሎት ይዛለው። ያው ጾም አይቻልም፣ ጸሎት ይዝበታለው። ይሄንን በአንድ ለማስተላለፍ ግንቦት አንድ ለማስተላለፍ ማለት ነው። በመካከል መላእክት እንዲረዱኝ የተሳሳተ መረጃ ለህዝብ እንዳላስተላልፍ በስሜታዊ ሆኝ ሁሉ እንዳልናገር መላእክት እንዲረዱኝ ሰይጣን አጋንንት በመሀል ሰንጥቆ ነገሮችን እንዳያበላሽብኝ በእኛ በሰው ልጆች ደግሞ ያለ ድክመቶች አሉ እኛ እናውቃለን ብለው የሚሉ እና እኔ የታሪኳ ባለቤት ነኝ ያለችኝ። ስለዚህ እኔ ከታሪኳ ባለቤት ጋር ባያደረግኩትን ነገር ነው ለህዝብ የማስተላለፈው። ምንም ውሸት ያልተቀላቀለበት ማለት ነው። እንደ እግዚአብሔር ፍቃድ በዓሉንም የምናከብረው አዲስ ዓለም ማርያም አይደለም፣ እሱንም ቪዲዮ ላይ እናሳያቸዋለን የት እንደምናከብር። ይሄ በሙሉ ማህበርተኛው ይገኛል። ማህበርተኛው እንደ እግዚአብሔር ፍቃድ በመዝሙር በወረብ በምንችለው ፕሮግራም እናካሄዳለን ማለት ነው፣ እንደ እግዚአብሔር ፍቃድ። ሌላ በተረፈ ከዚህ በፊት እንደተናገርኩት ቪዲዮ ላይ የተለያየ አመለካከት ያላችሁ ሰዎች አላችሁ እና ተማሪያም እንዴት ነው በቤተክርስቲያን ያለሽ ነገር እንዴት ነው፣ በቅዳሴ ሰዓት ያለሽ ስርዓት እንዴት ነው፣ ቅዳሴ ውስጥ ያለውን ነገር ላሳያችሁ አልገባም። ቅዳሴ ስገባ ቪዲዮ መግባት አይችልም። ቅዳሴ የተቀደሰ አባቶች ያንን ሰዓት እየደከሙ እግዚአብሔርን በሚያወድሱ ሰዓት እኔ በዛ ሰዓት መግባት አልችልም። ስለዚህ ቪዲዮ ይዤ መግባት አልችልም። ቪዲዮም አይቀረጽም ቤተ መቅደስ ውስጥ እና ይችን አዲስ ዓለም ማርያም የተመረጠችበት ምክንያት እንዳልኳችሁ ጸጋዬን መብርሃን ስትነግረኝ 64 ዓመት አያቴ በእርግጥ የአያቴን ጸጋን የተሰጠኝ ጸጋን የተሰጠሽ ያለች ግን ስለ አያቴ ደግሞ በቅርብ ህይወት ነው ያወቁት። የአስካለ ማርያም የእናቴ ወላጅ እናቴ አባቷ የኔ አያት ማለት ነው 64 ዓመት እዚህ አዲስ ዓለም ማርያም አገልግለዋል። 64 ዓመት በክህንና ያገለገሉበት እዚሁም ነው የቀብር ስነስርዓታቸው የተደረገው። እዚሁ ቤተክርስቲያን ነው የተደረገ። እዚሁ አዲስ ዓለም ማርያም ነው የቀብር ስርዓታቸው የተደረገው። እኔ አልተወለድኩም በዛ ሰዓት በእርግጥ እና አዲስ ዓለም ማርያም የመጣሁበትም ያንን ትዝታም ለማምጣት ይሄንን ታሪክ የአያቴን ታሪክ ያወቅኩት በቅርብ ህይወት እንደሆነ ማለት ነው። እሳቸው እኔ 64 ዓመት ያገልግሉ በክህንና በአገልግሎት በምን ይወልኩም ይሁን የማውቀው ነገር የለም፣ ግን ይሄ ከ2000
ከወላጅነቴ ከአስካለ ማርያም በተነገረኝ መሰረት ነው። እመቤታችንም ሂጂ አዲስ ዓለም ማርያም እዛ ነው በ19 የሚለቀቀውን ቪዲዮ እዛ ሄደሽ ፎቶግራፍ ተነሽ ቪዲዮ ተቀረጭ ብላ ስላለችኝ ወደዚች ቦታ መጥቻለሁ ማለት ነው። እና የተለያየ ጥያቄዎች የምታቀርቡ ሰዎች አላችሁ። እንግዲህ ጥያቄውን እግዚአብሔር አምላክ ይመልስላችሁ። አንዳንዶቻችሁ እንተ ማርያም መልእክትሽ ደስ ይለናል፣ ግን የእመቤቴ መልእክት ነው ብለሽ የምትዩ ነገር ለማመን ተቸግረናል ለምትሉ መንፈስ ቅዱስ ይግለጽላችሁ። ለእኔም መንፈስ ቅዱስ ስለገለጸልኝ ማለት ነው። መዋሸት አስፈላጊ አይመስለኝም። በተለይ ደግሞ በአምላክ እናት እሳተ መለኮትን በተሸከመች ቀልድ የለም። እና ደስ የሚል ፕሮግራም ነው የሚኖረን የግንቦት አንድን እንደ እግዚአብሔር ፍቃድ። ይህን ሁሉ እናንተ በየአቅማችሁ እንደየችሎታችሁ የምታከብሩትን በዓል እንድታሳዩን እንፈልጋለን። እንዴት እንዳከበራችሁት ፎቶግራፍ እንድትለቁልን እንፈልጋለን። በቤታችሁ የምታከብሩት ከሆነ እንዴት እንዳከበራችሁት ስርዓቱን ብትልኩልን፣ በጸሎትም ከሆነ እንዴት ተሰብስባችሁ እንደጸለያችሁ በየዓለሙ ያለውን ፎቶግራፍ ብትልኩልን ደስ ይለናል። አጋንንት ያፍራል። ሌላው ትልቁ መልእክቴ ዛሬ ደስ የሚል መልእክት የእግዚአብሔር ፍቃድ ስለሆነልኝ ነው። ሚያዝያ 28 29 30 ሚያዝያ 28 29 30 2010 ማለት ነው። ለህዝቡ ሁሉ ይህን ቪዲዮ አምኖ ለተቀበለ ሁሉ ጥምቀትን መብርሃን አዛለች። ያው በውጭ ዓለም በእርግጥ ጸበል ያላችሁ ጸበል ቦታ ሄዳችሁ መጠመቅ ትችላላችሁ። ጸበል ደግሞ የሌላችሁ ለሊት 9 ሰዓት ማለት ከሌሊቱ 3 ሰዓት በኢትዮጵያ ለሊቱ 9 ሰዓት ማለት ነው ተነስታችሁ ጸሎት አድርጋችሁ ውዳሴ አምላክና የወድስዋ መልአክን አድርሳችሁ ቀጥታ ቀዝቃዛ ሻወሩን ከፍታችሁ አቡነ ዘበሰማይ ብላችሁ ቅዱስ ገብርኤል መስቀል ባርክልን እመቤቴ እግዝእትነ ማርያም እፍ በይበት ብላችሁ ትጠይቋታላችሁ። ይባረካል ብላለች። 3 ቀን ነው ጥምቀቱ። የመጀመሪያው ጥምቀት ለማታውቁት ህዝብ ሁሉ ተጠመቁ ብላለች። ሁለተኛው ለቤተሰቦቻችሁ ብላለች። 3ኛው ደግሞ ለራሳችሁ ተጠመቁ ብላለች። ይሄ ድህነት ነው። እግዚአብሔር አምላክ ስሙ የተመሰገነ ላመነ ሁሉ እምነት ይሆንለታል ብላለችና አመስግኑ። ይሄ በዚህ ሰዓት ቡና የምትጠጡ ምን የምትጠጡ ለማመን እምነት ነው። ይሄ ኃይል አለው እምነት ነው። 3 ቀን ትእዛዝ ተሰጥቷችኋል። ይሄን ፈጽሙ። በጠፋው ህዝብ ሁሉ ተጠመቁ። በቤተሰቦቻችሁ በበዓለ አምልኮ ውስጥ ሁሉ ባሉ ተጠመቁ። በሃይማኖት በጠፉብን ሁሉ ተጠመቁ። የተጣመመ ቃላቶች በሚናገሩት ሁሉ ተጠመቁ ተብለናል። ይሄ 3 ቀን ተአምር አለው። ያን ካደረጋችሁ በኋላ ግንቦት አንድ ላይ ደግሞ የእሷ መልእክት አለና እያንዳንዳችሁ በምን መልኩ እንዳከበራችሁት በቪዲዮ በድረገጾቻችሁ ብትለቁልን ደስ ይለናል። ሌላ መልእክት የለኝም። ምስጋና ነው። እግዚአብሔር ስሙ የተመሰገነ ይሁን። ዛሬ በታሪክ ላይ እመቤታችን ተገለጸችልኝ ብዬ ይህንን ለመናገር በእውነት የሚደንቅ ነው። አንድ አባት እንዲህ ብለውኛል፣ እህተ ማርያም ታየችኝ ተብሎ እኮ አይባልም ብለውኛል። በጣም ደንቆኛል። እንዴት እኔ እሷ ልደብቅ እችላለሁ? አልደብቅም። ግልጽ ነው የማደርጋት ኃጢአተኛ ስለሆንኩ ማለት ነው። ንጹህ ስለሆንኩ በጭራሽ አይደለም። አሁንም ለእኔ የተገለጸልኝ ለእኔ ልቤን ጎትታ ያመጣች እናት ሁላምን በፍቅሯ ትሰብስብ፣ በመቀነቷ ትሰረን፣ በመስቀሉ ትጠረን። ድምፃችን ያስተጋባ የኢትዮጵያ ኦርቶዶክስ ተዋህዶ እምነት ተከታዮች እንኳን ለዚህ በዓል በሰላም አደረሳችሁ። እግዚአብሔር አምላክ ስሙ የተመሰገነ። የወላዲት አምላክን ወዳታለሁኝ። አሁንም ብዙ የምትጠራጠሩ ሰዎች አላችሁ፣ አእምሯችሁን ሁሉ ትጠርላችሁ። ይሄ 3 ቀን ጥምቀት ታሪክን ይቀይራል። ስለ ሀገራችን ሁሉ ልንጸልይ ይገባል። ይሄ ጾም ይሄ ወቅት ጾም አይጾምም፣ ጸሎት ይደረጋል። በደንብ የምትችሉትን ያህል ገድላቶችን ማንበብ፣ ታምራቶችን ማንበብ፣ 99 ነገደ መላእክትን ማንበብ በባዶ ሆድ ሆናችሁ በምትችሉት እና ሰዓታችሁን አላርም እያደረጋችሁ በኢትዮጵያ ኦርቶዶክስ ተዋህዶ እምነት በቀን 7 ይጸለያል። ያችን በየሶስት ሰዓቱ አላርም እያደረጋችሁ ባላችሁበት ስራ ቢያቅታችሁ እንኳን አቡነ ዘበሰማያት እንኳን ቢያቅታችሁ አድርገህልናልና ለዘላለም አመሰግንሃለሁ። ጸሎት ነው ብላለችና እግዚአብሔር አምላክ ሁላችንን የሚርዳን። ይሄ ጸበል ተአምር ይሰራል። ለተጣላችሁት ሰው ሁሉ ተጠመቁ። ሌላ መልእክት የለኝም። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አመስግኜሽ ድንግል ሕሊናዬ ረግቶ ልጅሽ ልሁን ድንግል ከስርሽ አልጠፋ አንቺን በማመስገን ሕሊናዬ ይትጋ ሕሊናዬ ይትጋ።
በብርሃን ጸዳል ትከባ እመቤቴ በደመና ዙፋን ተቀምጣ ከፊቴ የጽጌውን ዜማ ስዘምር በደስታ በምስጋናሽ ምድር ሲሰማኝ እርካታ ሲሰማኝ እርካታ። ልጅሽ ልሆን ድንግል ከስርሽ አልጥፋ አንቺን በማመስገን ህሊናዬ ይርካ። የምስጋናሽ ብር ብራናሽ ልሆንም ስምሽ ይጻፍብኝ በልዩ ኅብርም በልዩ ኅብርም በብርሃን ጸዳል ትከባ እመቤቴ በደመና ዙ በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። ጌታ አምላክ የፈጣሪ እግዚአብሔር ሆይ ይህችን ሰዓት ቆሜ ይህችን ክብርና ምስጋናዬንና ጸሎቴን ላደርግ ያበቃኝ አምላክ ለአንተ ክብርና ምስጋናዬን አቀርባለሁ። አንተ የአብርሃም የይስሐቅ የያዕቆብ አምላክ አንተ ታላቅ አንተ ታማኝ አምላክ ነህና ከአንተ በላይ ማንም የለምና እኛንም ለዚህ ሰዓት ለዚህ ደቂቃ ቆሜ የእመቤታችን የቅድስት ድንግል ማርያምን ምስክርነት ላደርግ ያበቃኝ አምላክ ለአንተ ክብርና ምስጋናዬን አቀርባለሁ። እንዲህም ብዬ ክብርና ምስጋናዬን አቀርባለሁ። ለአብ ክብር ምስጋናዬን አቀርባለሁ። ለወልድ ክብር ምስጋናዬን አቀርባለሁ። ለመንፈስ ቅዱስም ክብርና ምስጋናዬን አቀርባለሁ። ለሐዋርያቱም ካህናተ ሰማዕታት ክብርና ምስጋናዬን አቀርባለሁ። ለእመቤታችን ለቅድስት ድንግል ማርያምም ክብርና ምስጋናዬን አቀርባለሁ። ለልጇም ለመድኃኒታችን ለኢየሱስ ክርስቶስም ክብርና ምስጋናዬን አቀርባለሁ። ለልጇም ለመድኃኒታችን ለኢየሱስ ክርስቶስም ለክቡር መስቀሉም ክብርና ምስጋናዬን አቀርባለሁ። ለኃያላን መላእክታትም ለቅዱስ ሚካኤልም ለቅዱስ ገብርኤልም ለቅዱስ ሩፋኤልም ለቅዱስ ኡራኤልም ለቅዱስ ሩጋኤልም ለቅዱስ ሳቆኤልም ለቅዱስ ፋኑኤልም ለቅዱስ አፋኒ ለቅዱሳን መላእክታት በሙሉ ክብርና ምስጋና እናቀርባለሁ። ለሰማዕታቱ ለቅዱስ ጊዮርጊስም ለሰማዕታቱ ለቅድስት አርሴማም ለሰማዕታቱ ለቅድስት ክርስቶስ ስምራ ለሰማዕታቱ ለቅድስት ጸዋለ ጻድቅ ለሰማዕታቱ ለቅዱስ መርቆሪዮስም ለሰማዕታቱ ለባድቆ ለቅዱስ ለክርስቶስም ለሰማዕታቱ ለቅዱስ መጥምቁ ዮሐንስም ለሰማዕታቱ ለቅዱስ እስጢፋኖስም ለሰማዕታትም በሙሉ ክብርና ምስጋና እናቀርባለሁ። ለአባቶቻችንም አቡነ ተክለ ሃይማኖት፣ አቡነ ገብረ መንፈስ ቅዱስ፣ አቡነ ዘርዓ ቡሩክም፣ አቡነ እስትንፋኖስ ክርስቶስም፣ አቡነ መብዓ ጽዮንም፣ አቡነ ሀብተ ማርያምም፣ ባዲቱ አቡነ አረጋዊም፣ አቡነ ሰላማ ክሳቴ ብርሃንም፣ አባ ሊባኖስ፣ አባ ኪሮስ፣ አቡነ ጎርጎሪዎስም፣ ቅዱስ አባታችን አባ ሳሙኤል ተዋልድባም፣ ለቅዱሳን አባቶቻችንም በሙሉ ክብርና ምስጋና እናቀርባለሁ። ጌታ ፈጣሪ አምላኪ ሆይ ይህችን ሰዓት ቆሜ የእመቤታችንን ምስክርነት ላቀርብ ላበቃኸኝ እመቤቴም አንቺ ፈቃደኛ አድርገሽ ስለቆምሽኝ ለአንቺን ክብርና ምስጋና እናቀርባለሁ። እኔ ስሜ ዳንኤል ሽፈራው እባላለሁ። በለንደን ሀገር ውስጥ ነው የምኖረው እና በዚች በለንደን ሀገር ውስጥ በምኖርበት ጊዜ በጣም ብዙ አይነት ችግርና ፈተና ላይ እንደነበርኩ ነው የምነግራችሁ እና ያንን ፈተናና ችግር እመቤታችን ቅድስት ድንግል ማርያም በዚች በለንደን ሀገር ውስጥ በእህታችን በእህተ ማርያም ቤት ውስጥ በተገለጸችበት ጊዜ እኔ በቤቷ በሄድኩ ጊዜ በጣም ብዙ አይነት ተአምር እንደተደረገልኝ ነው የምናገረው እና አንደኛው ተአምር እመቤታችን ቅድስት ድንግል ማርያምን በጣም ሆዴን ያመኝ እንደነበረ እና በጸሎት በጣም እንደምጠይቃት ህመሙን እንድትፈውስልኝ ያንን ህመም እመቤታችን ቅድስት ድንግል ማርያም ለእህታችን ለእህተ ማርያም እሷ መልእክቱን እያስተላለፈች በጸሎት ውሃ እንድጠመቅ እምነቱን በሰማዕታቷ በቅድስት አርሴማ ማር በተለያዩ በጸሎት ተንበርክከን በስግደቱ ግደቱ በሁሉ ነገር እየታዘዘልኝ እሱን በመፈጸምበት ሰዓት ላይ በሶስት ሰዓት ከምሽቱ 9 ሰዓት በኢትዮጵያ አቆጣጠር ላይ ተነስተን በምንጸልይበት ሰዓት ላይ በቃ ፈውሱን እንዳገኘው መድኃኒት እንደተደረገልኝ ለመሰክር ነው በሰዓት ላይ የቆሙትና ሌላው ደግሞ እመቤታችን ቅድስት ድንግል ማርያምን አሁንም በእህታችን በእህተ ማርያም ቤት ውስጥ እያለሁ ስለ ልጅ
ሴት ልጅ ነበረችኝ እና ወንድሙ እህት እመቤቴ እባክሽን ወንድም እህት እንድሰጫት ለልጅ በመሞክርበት ሰዓት ላይ አልተሳካልንም። በጣም ወደ አመት ከምናምን ሞክረን አልተሳካልንም እና እሱን በጸሎት በመለመናት ጊዜ እመቤቴ በጸሎቴን ተቀብላ መልእክቱን በእህታችን በተማሪያም አስተላልፋ አዎ የጠየቅከው ይፈጸምልሃል እንዳለችኝ ይኸው ተፈጽሞልኛል። ወንድ ልጅ ሰጥታኛለች። እግዚአብሔር የተመሰገነ ይሁን። ሌላው ደግሞ በተለያዩ ሱስ ላይ የነበርኩ ልጅ ነበርኩኝ። አንደኛው ድራግ አጨስ ነበረ፣ አልኮል እጠጣ ነበረ፣ ክለብ ውስጥ ገባ ነበር፣ በጣም ፓርቲ ምናምን አረግ ነበረ፣ ሲጋራ አጨስ ነበረ፣ በጣም ብዙ አይነት ነገሮች አረግ ነበረ እና እነሱን ሁሉ እንድትረዳኝ ለማቆም እየፈለኩኝ እንዳቃተኝ በጸሎቴ ሳስረዳት እሱን ሁሉ እመቤታችን ቅድስት ድንግል ማርያም ትእዛዟን በእህታችን በእህተ ማርያም እያስተላለፈች እንድጸልይ እንድሰግድ ጸሎት ውሃ እንድጠጣ በጸሎት ውሃ ኃይል እንዳለው ብዙ ነገር በቃ እንድጠነክረ አርጋኝ እሱን አቁም ያለው በቃ ሲጋራ ራሱ ሸተኛውን ያጠወለጉለኛል። በቃ ከዛ አይነት መንገድ ሁሉ ፈንቅላ እንዳወጣችኝ ነው የምመሰክረው። በእውነት እላችኋለሁ በጣም ግሩም ነው፣ በጣም የሚደንቅ ነው። ከዚህ በፊት በጣም ብዙ ሞክሬ ያቃተኝን ነገር ከእሷ ቤት በአንድ ቀን ውስጥ ይሄ ነገር ሲፈጸም በጣም ትልቅ ነገር ተአምር ነው እና እመቤቴ ክብሯ ይስፋ። እመቤቴ ላደረግሽልኝ ነገር ሁሉ እኔ ክብርና ምስጋና አቀርባለሁ። በእውነት ነው የምላችሁ እኔም ብቻም ሳይሆን በጣም ብዙ ወንድምቶቻችንም እንደዚህ አይነት ተአምር ብዙ ተአምር ተደርጎላቸዋል። የእነሱንም ተአምር ትሰማላችሁ። ሌላው ደግሞ በጣም ከመጥፎ ሰዎች ጋር ነበር የምቀላቀል የነበረው። ጋንግስተሮች ነበሩ በዛ ዓለም ውስጥ የነበርኩ ልጅ ስለነበርኩኝ ከሱ ሁሉ ዓለም አውጥታኝ ለዚህ ለተባረከ ለተቀደሰ መንገድ አብቅታኛለች እና እመቤታችን ቅድስት ድንግል ማርያም ክብሯ ይመስገን። እሷ የተባረከች የተቀደሰች ድንግል እናት ለዚህ ስላበቃችኝ እኔ ክብርና ምስጋና አቀርባለሁ። እሷን በጸሎቷ ይኸው ልጇን እያማለደች እኛን ለዚህ ደቂቃ ለዚህ ሰዓት አብቅታናለች እና ክብር ምስጋና ለእሷ ይሁን። በእውነት ነው ብላችሁ እና እግዚአብሔር የተመሰገነ ይሁን። በአጭሩ ነው ይሄንን መነግራችሁ እና ሌላም ጊዜ በሰፊው ላስረዳችሁ በሚችልበት ሰዓት ላስረዳለሁ። እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር። ወስብሐት ለእግዚአብሔር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት ጌታ እግዚአብሔር አምላክ ሆይ የድንግል ማርያም ልጅ አሸናፊ ዘላለማዊ ንጉሥ ኢየሱስ ክርስቶስ ሆይ የአብርሃም የይስሐቅ ያዕቆብ የደጋግ አባቶቻችን አምላክ ሆይ በዚህ ሰዓት በዚች በተቀደሰ ስፍራ ላይ ስምህን እንድጠራ እንዳመሰግን ያንተንም ድንቅ ሥራ እንድመሰክር ወደና ፈቅደ ስላቆምከኝ ክብርና ምስጋና ላንተ ይገባል። አሜን። እናታችን ወላዲተ አምላክ የድህነታችን መጀመሪያ የንጽህናችን መሰረት የሰው ልጆች ሁሉ በአማላጅነትሽ ስለ ሰው ልጆች ሁሉ በጌታችን ፊት ተንበርከሽ የምትለምኝልን አማላጃችን ዋስ ጠበቃችን ጥላ ከለላችን ወላዲተ አምላክ ሆይ ስላደረግሽልኝ ነገር ሁሉ ፍጹም አመሰግንሻለሁ እናቴ። አቤቱ ጠባቂና ገናናው መልአክ ሊቀ መልአኩ ቅዱስ ገብርኤል ሆይ ሩሩ መልአክ አዛኙ መልአክ ስለ ሰው ልጆች ብለህ በጌታ ፊት ዕለት ዕለት የምታማልደን የምታስታርቀን መልአክ ቅዱስ ሚካኤል ሆይ ስለ ጠባቂነት ፈጽመን እናመሰግናለን። አሜን። አብሳሪና ገናናው መልአክ ሊቀ መልአኩ ቅዱስ ገብርኤል የእውቀት የጥበብ ባለቤት አንተ ነህና አንተ በጌታችን ፊት እንዲሁ ዕለት ዕለት ስለ ሰው ልጆች ምሕረት ብለህ ቆመ የምታማልደን መልአክ ነህና ስለ አብሳሪነትህ ሁሉ ፈጽመን እናመሰግናለን። አሜን። ሰባቱ ሊቃነ መላእክት 99ኙ ነገደ መላእክት 24ቱ ካህናተ ሰማያት 40ቱ እንስሳ 15ቱ ነቢያት 12ቱ ሐዋርያት 36ቱ ቅዱሳን አንስት 72ቱ አርድእት ጻድቃን ሰማዕታት ደናግል መነኮሳት እንደየተሰጣችሁ ጸጋና ማዕረግ መጠን ክብርና ምስጋና ለእናንተ ይገባችኋል። አሜን። እኔ በዚህ ሰዓት እኔ ቆሜ የምታዩኝ ወንድማችሁ ከተደረገልኝ ነገር
እግዚአብሔር አምላክ በዘመኔ በሕይወቴ ከነበርኩበት ሕይወት እንዴት ወላዲት አምላክ አውጥታኝ በአማላጅነቷ ለዚህ ክብር እንዳቆመችኝ ልመሰክር ነው የቆምኩት። ለእኔ ሕይወት በመጀመሪያ ደረጃ በዱርይነት፣ በማጅራት መቺነት፣ በሌብነት ያቀኛል የአብነት ሕዝብ መርካቶ አካባቢ ሰባተኛ አካባቢ በአጠቃላይ ከሰበታ ጀምሮ ያለው ክልል እስከ መርካቶ መግቢያ ድረስ እኔን የማያውቅ አይኖርም ብዬ ገምታለሁ። በእውነት እጅጉን አስጠያፊ ህይወት ውስጥ የነበርኩኝ ማጅራት መትቼ ህይወቴን ምገፋ የነበርኩ ሰው ነበርኩኝ። ነገር ግን ወላዲት አምላክ ጊዜው ሲደርስ ከዚህ አስቀያሚና አስከፊ ህይወት ውስጥ አውጥታኝ ዛሬ በፊታችሁ ቆሜ የወላዲት አምላክን ድንቅ ስራ አማላጅነቷን ልመሰክር ስላበቃችኝ ክብርና ምስጋና ለእሷ ይገባታል። በአጠቃላይ ምን ለማለት ፈልጌ ነው? እኔ በዚህ ህይወት ያለ ወጣት በጫት ሱስ ውስጥ፣ በመጠጥ ሱስ ውስጥ፣ በአሽሽ ሱስ ውስጥ የነበርኩ ልጅ ነኝ። ነገር ግን ደጅ ጸናው። እኔም እግዚአብሔር አምላክ ሲረዳኝ ምንም ተስፋ በቆረጥኩበት ባለቤቴ በተወችኝ፣ እናቴ በተወችኝ፣ ዘመድ ሁሉ በተወኝ፣ መክሮኝ ባበቃበት ሰዓት ላይ ሁሉንም ካጣው በኋላ ወላዲት አምላክ እኔ ጋር መጣች። በድንቅ ስራዋ በጸበሏ ድኜ ዛሬ በፊታችሁ ለመመስከር ተረጋግቼ ቆሜ ልጆችን ከዛ በኋላ ፍሬን ሰጥታኝ የተረጋጋ ህይወትን እንድመራች ያለው ይሄ ሁሉ የሆነው እናቴን አማላጄን ወላዲት አምላክን ደጅ ጸንቼ በጸበሏ ተፈውሼ ይኸው ዛሬ እዚህ ጋር ልቆም ችያለሁ። በተረፈ ደግሞ መናገር ያለብኝ የተደረገልኝን ነገር የግዴታ መመስከር ስላለብኝ ነው። እግዚአብሔር ያደረገውን ነገር መመስከር ግድ ስለሚለን ነው እዚህ ጋር እኔ የቆምኩት። በእህተ ማርያም ላይ ወላዲት አምላክ የምትሰራው ስራ እጅግ እጹብ ድንቅ ነው። የሚደረገው ነገሮች ሁሉ ከህሊና በላይ ነው። እኔ ብዙ ጸጋ ያላቸው ሰዎች አይቻለሁ። እዚህ ጋር ያለው ነገር ግን የተለየ ሆኖብኛል። በልጄ ላይ መንፈስ ነበረ። ከነዛ ሁሉ ነገሮች እግዚአብሔር አምላክ ይዞልኝ የትም ይዤው የትም ጉባኤ ይዤው ዞራለሁ። ነገር ግን መንፈሱ ሊታሰርና ሊያዝ የቻለው እዚህ ጋር ታላቅ የመንፈስ ኃይል የመንፈስ ቅዱስ ኃይል ያለበት ቦታ ነው። የቦታ እዚህ ሊያዝ ችሏል። ባለቤቴ ላይም ያለ መንፈስ ተይዞ እንደዚሁ እግዚአብሔር አምላክ ወዶና በፈቀደው ሰዓት ተሸኝቶ ቤቴን የሚበጠብጥ እንዲፈርስ ቤቴ እየተደረገ መተት ተይዞ ቤቴ እንዲዘጋ በአጠቃላይ ልጆቼ ደግሞ እድሜ ልካቸውን እንዳዘኑ እንዲኖሩ እኔ ደግሞ ወደ ቀድሞ ህይወቴ ጫቴን በየመንገዱ ይዤ እንዳበደ ሆኜ እንዲሽከረከር የተላከ እርኩስ መንፈስ ተይዞ ዛሬ የተረጋጋ ህይወትን ልኖር ችያለሁ። በወላዲት አምላክ አማላጅነት በእህታችን በእህተ ማርያም ላይ አድራ የምትሰራው ድንቅ ስራ በዚህ ስራ ልድን ችያለሁ። ዛሬ ቆሜ ለመሰክር ችያለሁ ማለት ነው። እንደገና ደግሞ እኔና ባለቤቴ እንዲሁ በዝም ብሎ ህይወት ተገናኝተን ነው ፍሬን ያገኘ ነው። ባለቤቴ ሰርግም የሚባል ነገር አታውቅም። በዱርይነት ጊዜ ያገኘኋት ሚስቴ ነች። አሁን ተስተካክለን ወላዲተ አምላክ ጊዜው ሲደርስ ሰርግ ትመኝ ነበረ። ነገር ግን ጊዜው አሁን ሆነና በስጋው ደሙ ከብረን ስጋው ደሙን ተቀብለን ትክክለኛ መንገዳችንን ልንይዝ ችለናል። ይህ ሁሉ የሆነው በወላዲተ አምላክ ወላዲተ አምላክ በእህተ ማርያም ላይ አድራ በተሰጣት ጸጋ አማካኝነት እኛም በሚሰጠን ትእዛዝ ትእዛዙን በመፈጸም የተፈጸመ ታምር ነው እና እግዚአብሔር አምላክ እህታችንንም አሁንም ጸጋውን አብዝቶ አብዝቶ ይጨምርልን። ከነ ባለቤቷ ከነ ልጆቿ እግዚአብሔር አምላክ ይጠብቅልን። ለምንጠብቀው የኢትዮጵያ ሕዝብ ሁሉ ለሚጠብቀው ትንሣኤ ሁላችንንም እግዚአብሔር አምላክ ለዛ ያብቃን። ክብርና ምስጋና ለአምላካችን ለፈጣሪያችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አቤቱ የሰራዊት ጌታ እግዚአብሔር ሆይ በዚህ ሰዓት በዚህ ደቂቃ እዚህ ስለቆምኩኝ ስምህን እንድጠራ ስለረዳኸኝ ክብር ምስጋና ይሁን። የጌቶች ሁሉ ጌታ የንጉሶች ሁሉ ንጉስ ነህ፣ አመሰግንሃለሁ። ተመስገን የሰማይ አምላክ እግዚአብሔር ሆይ ክብር ምስጋና ይግባ። ወላዲተ አምላክ የኖህ መርከብ፣ የኖህ ቀስተ ደመና፣ የአሚናዳብ ሰረገላ፣ ረድኤቷ ደጓሎታችን ክብር ምስጋና ይግባሽ። መብርሃን መብዙሃ የአምላካችን የጌታችን እናታችን ኢየሱስ ክርስቶስ እናት ክብር ምስጋና ይግባሽ። ሊቀነ መላእክ ቅዱስ ሚካኤል ሽበ ክንፍ ሽበ ክናፈ የመላእክቶች ሁሉ አለቃ ክብር ምስጋና ይግባ። ቅዱስ ገብርኤል አብሳሪው ትርስኢት ስንፍናን የምታወቅዝ የእውቀት ባለቤት አናንያን አዛርያን ሚሳኤልን ከነው ከተቃጣ እሳት ያወጣቸው ክብር ምስጋና ይግባ። ሰማዕቱ ቅዱስ ጊዮርጊስ ሰባት ጊዜ አጥንት ተፈይቶ በስምንተኛው ሰማዕትነት ያገኘ ክብር ምስጋና ይግባ። ሰማዕቷ ቅድስት አርሴማ ባለዘንባባ ባለማራነት ክብር ምስጋና ይግባ። ሰባቱ ሊቃነ መላእክት፣ አስራ ሁለቱ ሐዋርያት፣ ሀያ አራቱ ካህናት፣ አርባ አራቱ ታቦታት፣ ዘጠና ዘጠኙ ነገደ መላእክት ሁላችሁም በይስጣችሁ ክብር ሞገስ እናወድሳቸው እናወድሳቸዋለን። ደናግላን መናኩሳት ጌታዬን አመስግኑልኝ ያወድሱኝ። ደናግላን መናኩሳት ወላዲተ አምላክን አመስግኑልኝ ያወድሱኝ። ለእኔ ከተደረገልኝ ከብዙ በጥቂቱ ነው የምናገረው። እሱም ወላዲተ አምላክ ያደረገችኝ ድንቅ ታምሯ ነው የምናገረው። እኔ አንደኛው ፓርቲ በዚህ በኩል ያለው ለረጅም ዓመታት አልተኛበትም ነበር እና በጣም እሰቃይ ነበረ። ሁልጊዜ ከስራ በመውጣበትም ሰዓት ቦሚት ያደርገኛል። ግን አላወራም ወሬም ንግግሬም ከአምላክ እናት ጋር ነበረ። ብዙ ጊዜ ወላዲተ አምላክ እባክሽን ማሪኝ እናቴ፣ እባክሽ ዳብሽኝ አምላት የነበረው መማጽናትም የነበረው በጣም ብዙ ጊዜ የምለምናት ከሌሊቱ ዘጠኝ ሰዓት ብዙ ጊዜ እናቴ ሆይ አባታችን እንኳ ማለት እኮ አቃተኝ። ወላዲተ አምላክ እባክሽ እጆች በእጆች ይላሉ ከነ ልጅሽ ዳብሽኝ ብዬ ሁሉ ያለቅስባት ነበር። እና አንድ ጊዜ በጣም አባታችን ማለት ተስኖኝ ተነስቼ በይነርግፍ እርግፍ አረኩኝ። ወላዲተ አምላክ አቃተኝ እኮ ስላት ግድግዳው ላይ አይዞሽ የሚል ከስዕል አድኗ ጎነጻ። ከዛ ደነገጥኩኝ። ያኔ ምን ምሽት ሽታረግ ይዞ ሳያሁንም ደግሞ አይዞሽ የሚባል ነገር አለ። ከዛ እናቴ ወይ መተኛት እኮ አቃተኝ፣ መተንፈስ እኮ አቃተኝ። ወላዲተ አምላክ እባክሽ ለልጅሽ ስጋ ወደማ እናት አለማርያም እባክሽ ብዬ የማጸናት ነበር። እንዲሁ እንዳልጠፋብሽ ብዬ የማጸናት ነበር። እንዲሁ እንደምሞት በጣም አቅ ነበረ። ብዙ ጊዜም እንደሌለኝ በራይም አይ ነበረ እና እንደምሞት ስለማቅ ልጅ ያለች ከመጀመሪያ ቀጥሎ ያለችው ልጄ እና ቤት ውስጥ የምታዘዘ ሄጃለች። እሷን ጠራኋቸው እና ከሰራ እንደገባው ኤደን ብርሃን አልኳቸው አቤት ሲሉኝ፣ እኔ ብዙ ጊዜ የለኝም ምናልባት አስር ቀን ነው የሚኖረኝ ከአስር ቀን በላይ የለኝም ብዬ ስላቸው፣ እንዴትማ ስትለኝ፣ በቃ ብዙ ጊዜ የለኝም እኔ የኛው ፓርቲ ባዶ ሆኛለሁ። ለአባታችሁም ብነግረው አይገባውም ሐኪም ቤት ሂጂ ነው የሚለኝ። እኔ ግን የምድነው በወላዲተ አምላክ በልጇ ነው ብዬ ነበር ሁሌ የምለው ለሱም ለባለቤቴ። ከዛ እንደዚህ ሆኜ ባለሁበት ሰዓት አስር ቀን ነው የቀረኝ ብዬ በምልበት ሰዓት ልጄ ምን በሆነ ረገፈች። እኔም ገብቼ ወደ ውስጥ አለቀስኩም። ያቺም የነበረችውም ልጅ አለቀሰች እና ሁላችንም ተላቀስን። ሁሌ ከስራ ስገባ ለካ ልጄ ደብተሯን የያዘች ይመስለኝ ነበር። እኔ ተደፍታ ነው የምታለቅሰው እሷ። እኔም ውስጥ ገብቼ መኝታ ቤቴ ውስጥ አለቅስ ነበር። ምንም ጊዜ የለኝም ለምን በራ የማይ ነበር። እንደዚሁም ቆሜ እየሰራው በስራ ቦታ ላይ ራሱ አይ ነበር እንደምሞት ጊዜ እንደሌለኝ አቅ ነበር። እና ከዛ የሐምሌ አቡዬ ለታ የአመቱ አቡዬ የሐምሌ አቡዬ ለታ ልክ ጦር ኃይሎች ደርሼ እንደወረድኩኝ ቮሚት አደረገኝ። በጣም በጸና ተይዤ ቦርሳዬ እንደተሸፍኝ ሰው እንዳያይኝ እንዲህ ነበር የሚዘገኝ ፓርቲ። ከዛ መጣሁኝ ወላዲተ አምላክ ቤት መጀመሪያ ደርሼ አመስገኝ ይሉጣ እናቴ ሆይ እባክሽን ብዬ ደጇን ተማጽኛ ወደ አቡዬ ልሂድ ብዬ በገባሁበት ሰዓት ወላዲተ አምላክን ተማጽኛት ለምኛት ወደ አቡዬ ልወጣ ባልኩበት ሰዓት ላይ አቡዬ ሂጅ አመስግኝ ልውጣ ባልኩበት ሰዓት ላይ እዛው ቆሜ በቃ እኔ እንደዚህ ይዤው ቆሜ እንዳለ እመቤቴ ምንድን ነው መልሴ? እናት አለም ማርያም እንዴት ልታረጊኝ ነው ብዬ ሁሌ ማጽናት ነበረ። ዶክተሬ ጋር ሂጄ ዶክተሬ በሽታ ይነገረኝ ይሄኛው ፓርቲ አንዱ የሰውነት ክፍሌ እንደታመመ ነግሮኝ ነበር እና ብዬ ስለው አንቺ እኮ ደቡብ አፍሪካ አንድ ህመምተኛ የኔ ፔሸንት አለች እና እሷ ሄዳ እዛ ደቡብ አፍሪካ መድኃኒቱን
እየተመላለሰች እየወሰደች ነው እና ብዙም ለውጥ አላየችበትም ስለው፣ አይ እኔ ዶክተር እኔ ከመድኃኒት ጋር ግንኙነት የለኝም፣ እኔ ከአምላክ እናት ጋር ነው ግንኙነቴ። አንተ ብታዝዝልኝም ደቡብ አፍሪካ ሆነ የትም ብታዝዝልኝ እኔ በመድኃኒት አልድንም። እኔ የምድነው በእናቴ ምልጃ አማካኝነት ነው የምድነው፣ በእምነት በጸበል ነው የምድነው እንጂ አንተ በምታዝዝልኝ መድኃኒት እኔ አልድንም ብዬ መጣት። ከዛ ዶክተሩ ገረመውና በጣም አየኝና እመቤቴ ታጽናስለኝ አሜን። እኔ ደግሞ ድኛ አሳይሃለሁ ወረቀቴ አንተ እንደተረላ ያልከኝ እኔ ደግሞ ድኛ ወረቀቴ አሳይሃለሁ ብዬ ወጣሁኝ ሄድኩኝ። ከዛ በኋላ እኔ ምንም አይነት ክትትል አላደረግኩኝ። እኔ ክትትሌ ከአምላክ እናት ጋር ነበር። ወላዲተ አምላክ ማርያም መድኃኔዓለም ዳብሰኝ ነው በቃ ሁሌ ቅዱስ ሚካኤል ቅዱስ ገብርኤል ዳብሱኝ አድኑኝ ለምስክርነት አብቁኝ ብል ከብዙ በጥቂቱ ልናገር ብዬ ይችን ቀን ሰጥቶኝ እግዚአብሔር ዛሬ በምናገርበት ሰዓት በጣም ደስታ ነው የሚሰማኝ። ከዛ የሐምሌ አወይ ለታ ልክ ከታክሲ እንደወረድኩኝ ቮሚት አደረገኝ፣ ሁሌ ያደርገኛል። ከዛ እንደምንም ብዬ ሆዴን ይዤ መጣ ወላዲተ አምላክን አመስግኜ ወደ አወይ ልሂድ ብዬ ወላዲተ አምላክን አመስግኜ ልወጣ ስል እመቤቴ ብዬ ስል በማላስበው በማልጠብቀው ሁኔታ እህተ ማርያም ልክ እመቤቴ ወደ እኔ ልካት መጣች። እኔ ልጅ ተገኛ ሙሻ ላለ ስትለኝ በቃ ዛሬ ብሶብኛል፣ አዎ አሞኛል። አናግራኝ አታውቅም ስለ እንደዚህ አይነት አውርቻት አላውቅም፣ በቃ ያመኛል ብቻ ነው። ከዛ ዛሬ ብሶብኛል በቃ አልቻልኩም ስል በምንም በማላውቀው ሁኔታ ባላወቅኩት ሁኔታ መንፈሱ ተያዘል እንዳለ ከዚህ እስከዚህ ድረስ ባዶ አድርጎኛል። ቀፎ በቃ ምንም በቃ ምንም ዜሮ። እኔ እመቤቴ አስችላኝ ነበር የሚሄደው። እኔ 10 ቀን ነበር ይቀረኛል ያልኩት፣ በእኔ በወላዲተ አምላክ ደግሞ ለካኝ ነበረኝ 12 ቀን ነበር የምኖሩ የሚካኤል ታ ቀብሬ ነበር ይሄ ማለት ነው። እና ወላዲተ አምላክ ከዛ ጊዜ ጀምሮ ከኛ ልጆ መንፈሱን ተሸኘልኝ። ይኸው እንደ ሰው ቆሜ እግዚአብሔርን እያመሰገንኩ ኖራለሁ። ከብዙ በጥቂቱ የኔ ታሪክ ማለት ነው፣ ከብዙ በጥቂቷ ነው ይሄንን የገለጽኩት። ወላዲተ አምላክ ለእኔ እንደደረሰች ለሁላችሁም በየጓዳችሁ በየቤታችሁ ትድረስልን። እኛ መድኃኒያችን እምነት ጸበል ነው፣ ሌላ ምንም። ይሄ መድኃኒቱ ሐኪሙ የሚሰጠው በሽታ በሙሉ የአጋንንት እንደሆነ ነው የተረዳሁት። በቃ በሙሉ ይሄ ስኳር፣ ደም ግፊት ምናምን የሚባለው በእውነት አጋንንት ነው። ሁላችንም ጸንተን ከጸበልና ከእምነታችን ጋር ብንቁራኝ ይህንም በእምነት በሙሉ ልብ በእውነት ድነት ይገኛል። አሁን እኔ በዚህ ጎኔ ጭራሽ በቃ አዲስ ሆኜ በዚህ ሆኜ ነው የምተኛ። አሁን በቃ ለእኔ አዲስ ነው ይሄ ፓርት። በቃ በጣም ደስ ይለኝ። እንቅልፍ የሚባል እንኳን የማልተኛ ሰው ነበር እና እግዚአብሔርን አመስግን። ክብር ምስጋና ይግባት የአምላክ እናት። እኛም ምንድነው በጸበልና በእምነታችን ነው የተመሰገነ። ስብሐት ለወስብሐት ለእግዚአብሔር። ጨርሻለሁ። ማአፍ ለወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ለወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ለወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት ጌታ እግዚአብሔር ሆይ በዚህ ሰዓት በዚህ ደቂቃ ስለቆምኩኝ ስምን እንድጠራ ስለረዳኸኝ ክብር ምስጋና ይግባህ። የጌቶች ሁሉ ጌታ ንጉሶች ሁሉ ንጉስ ነህ፣ አመሰግንሃለሁ። ተመስገን የሰማኑ እግዚአብሔር ክብር ምስጋና ይግባህ። ወላዲተ አምላክ የኖህ መርከብ፣ የኖህ ቀስተ ደመና፣ የአሚናዳብ ሰረገላ፣ ረድኤት ደጓሎቶችን ክብር ምስጋና ይግባሽ። እመብርሃን እመብዙኃን የአምላካችን የጌታችን እናታችን ኢየሱስ ክርስቶስ እናት ክብር ምስጋና ይግባሽ። ሊቀነ መላእክ ቅዱስ ሚካኤል ሽበ ክንፍ ሽበ ክናፈ የመላእክቶች ሁሉ አለቃ ክብር ምስጋና ይግባህ። ቅዱስ ገብርኤል አብሳሪው ትርሲት ስንፍናን የምታወቅ ከዚህ እውቀት ባለቤት አናንያ ነዛርያን ሚሳኤል ከሞት ከተቃጣ እሳት ያወጣቸው ክብር ምስጋና ይግባህ። ሰማዕቱ ቅዱስ ጊዮርጊስ 7 ጊዜ አጥንት ተፈይቶ በ8ኛው ሰማዕትነት ያገኘ ክብር ምስጋና ይግባህ። ሰማዕቷ ቅድስት አርሴማ ባለዘንባባ ባለማራነት ክብር ምስጋና ይግባህ። 7ቱ ሊቃነ መላእክት 12ቱ ሐዋርያት 24ቱ ካህናት 44ቱ ታቦታት 99 ነገደ መላእክት ሁላችሁ ቤተሰብ ደናግላን መናኩሳት ጌታዬን አመስግኑልኝ። ደናግላን መናኩሳት ወላዲተ አምላክን አመስግኑልኝ። ለእኔ ከተደረገልኝ ከብዙ በጥቂቱ ነው የምናገረው። እሱም ወላዲተ አምላክ ያደረገችልኝ ድንቅ ተአምሯ ነው የምናገረው። እኔ አንደኛው ፓርቲ በዚህ በኩል ያለው ለረጅም ዓመታት አልተኛበትም እና በጣም እሰቃይ ነበረ። ጊዜ ከስራ በመውጣበትም ሰዓት ቦሚት ያደረገኛል። ግን አላወራም፣ ወሬም ንግግሬም ከአምላክ እናት ጋር ነበረ። ብዙ ጊዜ ወላዲተ አምላክ እባክሽን ማሪ፣
እናቴ ሆይ እባክሽ ዳብሽ አምላት የነበረው መማጽናትም የነበረው በጣም ብዙ ጊዜ የምለምናት ከሌሊቱ 9 ሰዓት ብዙ ጊዜ እናቴ ሆይ አባታችን ነኝ እንኳን ማለት እኮ አቃተኝ። ወላዲተ አምላክ እባክሽ እጆችሽ በእጆች ይላል ከነ ልጅሽ ዳብሽን ብዬ ሁሌ ያለቅስባት ነበር። አንድ ጊዜ በጣም አባታችን ነኝ ማለት ተስኖኝ ተነስቼ በይነር ግፍ እርግፍ አደረኩኝ። ወላዲተ አምላክ አቃተኝ እኮ ስላት ግድግዳው ላይ አይዞሽ የሚል ከስዕል አድኖ ቆመጻ። ከዛ ደነገጥኩ። ሳያውንም ደግም አይዞሽ የሚባል ነገር አለ። ከዛ እናቴ ወይ መተኛት እኮ አቃተኝ መተንፈስ እኮ አቃተኝ። ወላዲተ አምላክ እባክሽ ለልጅሽ ስጋ ወደማ እናት አለማርያም እባክሽ ብዬ የማጸናት ነበር። እንዲሁ እንዳልጠፋብሽ ብዬ የማጸናት ነበር። እንዲሁ እንደንሞት በጣም አቅ ነበረ። ብዙ ጊዜም እንደሌለኝ በአይን አይ ነበረ እና እንደምሞት ስለማቅ ልጅ ያለች ከመጀመሪያ ቀጥሎ ያለችው ልጅ እና ቤት ውስጥ የምታዘዘ ልጃለች እሷም ጠራኋቸው እና ከሰላም ነገባው ኤደን ብርሃን አልኳቸው አቤት ሲሉኝ እኔ ብዙ ጊዜ የለኝም ምናልባት 10 ቀን ነው የሚኖረኝ 10 ቀን በላይ የለኝም ብዬ ስላቸው እንዴትማ ስትለኝ በቃ ብዙ ጊዜ የለኝም እኔ ይህኛው ፓርቲ ባዶ ሆኛለሁ ለአባታችሁም ብነግረው አይገባውም ሐኪም ቤት ሂጂ ነው የሚለኝ እኔ ግን የምድነው ወላዲተ አምላክ በልጇ ነው ብዬ ነበር ሁሌ የምለው ለሱም ለባለቤቴ። ከዛ እንደዚህ ሁኜ ባለሁበት ሰዓት 10 ቀን የቀረኝ ብዬ በምልበት ሰዓት ልጄ ምን በሆነ ረገፈች። እኔም ገብቼ ወደ ውስጥ አለቀስኩኝ። ያችን የነበረችውም ልጅ አለቀሰች እና ሁላችንም ተላቀስን። ሁሌ ከስራ ስገባ ለካ ልጄ ደብተሯን የያዘች ይመስለኝ ነበር። እኔ ተደፍታ ነው የምታለቅሰው እሷ። እኔም ውስጥ ገብቼ መኝታ ቤት ውስጥ አለቅስ ነበር። ምንም ጊዜ የለኝም። ለምን በራ የማይ ነበር። እንደዚሁም ቆሜ እየሰራሁ በስራ ቦታ ላይ ራሱ አይ ነበር እንደምሞት ጊዜ እንደሌለኝ አቅ ነበር እና ከዛ የሐምሌ አዌ ይለታ የአመቱ አዌ የሐምሌ አዌ ይለታ ልክ ጦር ኃይሎች ደርሼ እንደወረድኩኝ ቮሚት አደረገኝ። በጣም በጸና ተይዤ ቦርሳዬ እንደተሸፍኝ ሰው እንዳያይ እንዲህ ነበር የሚዘገኝ ፓርቲ። ከዛ መጣሁኝ ወላዲተ አምላክ ቤት መጀመሪያ ደርሼ አመስገኝ ይሉጣ እናቴ ሆይ እባክሽን ብዬ ደጇን ተማጽኛ ወደ አዌ ልሂድ ብዬ በገባሁበት ሰዓት ወላዲተ አምላክን ተማጽኛት ለምኛት ወደ አዌ ልወጣ ባልኩበት ሰዓት ላይ አዌ ሂጅ አመስግኝ ልውጣ ባልኩበት ሰዓት ላይ እዛው ቆሜ በቃ እኔ እንደዚህ ይዤው ቆሜ እንዳለ እመቤቴ ምንድን ነው መልሴ? እናት አለማርያም እንዴት ልታረጊኝ ነው ብዬ ሁሌ ማጸናት ነበረ። ዶክተሬ ጋር ሂጄ ዶክተሬ በሽታ ነገረኝ። ይሄኛው ፓርቲ አንዱ የሰውነት ክፍል እንደታመመ ነግሮኝ ነበር እና ብዬ ስለው አንቺ እኮ ደቡብ አፍሪካ አንድ ህመምተኛ የኔ ፔሸንት አለች እና እሷ ሄዳ እዛ ደቡብ አፍሪካ መዲና መድኃኒቱን እየተመላለሰች እየወሰደች ነው እና ብዙም ለውጥ አላየችበትም ስለው አይ እኔ ዶክተር እኔ ከመድኃኒት ጋር ግንኙነት የለኝም እኔ ከአምላክ እናት ጋር ነው ግንኙነት አንተ ብታዝዝልኝም ደቡብ አፍሪካ ሆነ የትም ብታዝዝልኝ እኔ በመድኃኒት አልድንም እኔ የምድነው በእናቴ ምልጃ አማካኝነት ነው የምድነው በእምነት በጸበል ነው የምድነው እንጂ አንተ በምታዝዝልኝ መድኃኒት እኔ አልድንም ብዬ መጣ። ከዛ ዶክተሩ ገረመውና በጣም አየኝና እመቤቴ ታጽናስለኝ አሜን እኔ ደግሞ ድኛ አሳይሃለሁ ወረቀቴ አንተ እንደተረለልከኝ እኔ ደግሞ ድኛ ወረቀቴን አሳይሃለሁ ብዬ ወጣሁኝ ሄድኩኝ። ከዛ በኋላ እኔ ምንም አይነት ክትትል አላደረኩኝ። እኔ ክትትሌ ከአምላክ እናት ጋር ነበር። ወላዲተ አምላክ ማርያም መድኃኔዓለም ዳብሰኝ ነው በቃ ሁሌ ቅዱስ ሚካኤል ቅዱስ ገብርኤል ዳብሱኝ አድኑኝ ለምስክርነት አብቆኝ ብል ከብዙ በጥቂቱ ልናገር ብዬ ይችን ቀን ሰጥቶኝ እግዚአብሔር ዛሬስ በምናገርበት ሰዓት በጣም ደስታ ነው የሚሰማኝ። ከዛ የሐምሌ አዌ ዕለታ ልክ ከታክሲ እንደወረድኩኝ ቮሚት አደረገኝ ሁሌ ያደርገኛል። ከዛ እንደምንም ብዬ ሆዴን ይዤ መጣ ወላዲተ አምላክን አመስግኜ ወደ አዌ ልሂድ ብዬ ወላዲተ አምላክን አመስግኜ ልወጣ ስል እመቤቴ ብዬ ስል በማላስበው በማልጠብቀው ሁኔታ እህተ ማርያም ልክ እመቤቴ ወደ እኔ ልካት መጣች። ምንን ያለች ታገኛ ሙሻል አለ ስትለኝ በቃ ዛሬ ብሶብኛል አዎ አሞኛል አናግራኝ አታውቅም ስለ እንደዚህ ነገር አውርቻት አላውቅም በቃ ያመኛል ብቻ ነው ማለት። ከዛ ዛሬ ብሶብኛል በቃ አልቻልኩም ስል በምንም በማላውቀው ሁኔታ ባላወቅኩት ሁኔታ መንፈሱ ተያዘ እንዳለ ከዚህ እስከዚህ ድረስ ባዶ አድርጎኛል። ቀፎ በቃ ምንም በቃ ምንም ዜሮ። እኔ መቤት አስችላይ ነበር የሚሄደው እኔ 10 ቀን ነበር ይቀረኛል ያልኩት
በእኔ በወላዲተ አምላክ ደግሞ ለብካኝ ነበር። 12 ቀን ነበር የምኖረው የሚካኤል ዕለት ቀብሬ ነበር ይሄ ማለት ነው። እና ወላዲተ አምላክ ከዛ ጊዜ ጀምሮ ከእንደልጆ መንፈሱን ተሸኘልኝ። ይኸው እንደ ሰው ቆሜ እግዚአብሔርን እያመሰገንኩ ነው። ከብዙ በጥቂቱ የኔ ታሪክ ነው። ከብዙ በጥቂቱ አልኩት። ወላዲተ አምላክ ለእኔ እንደደረሰች ለሁላችሁም በየጓዳችሁ በየቤታችሁ ትድረስልን። እኛ መድኃኒያችን እንጸበል ነው፣ ሌላ ምንም። ይሄ መድኃኒቱ ሐኪሙ የሚሰጠው በሽታ በሙሉ የአጋንንት እንደሆነ ነው የተረዳሁት። በቃ በሙሉ ይሄ ስኳር፣ ደም ግፊት ምናምን የሚባለው በእውነት አጋንንት ነው። ሁላችንም ጸንተን ከጸበልና ከእምነታችን ጋር ብንቆራኝ ይህንም በእምነት በሙሉ ልብ በእውነት ድነት ይገኛል። አሁን እኔ በዚህ ጎኔ ጭራሽ በቃ አዲስ ሆኜ በዚህ ጎኔ ነው የምተኛው። በቃ ለእኔ አዲስ ነው ይሄ ፓርት። በቃ በጣም ደስ ይለኝ። እንቅልፍ የሚባል እንኳን የማልተኛ ሰው ነበር። እና እግዚአብሔርን አመስግኑ። ክብር ምስጋና ይግባት ለአምላክነት። እኛም ምንድነው በጸበልና በእምነታችንና የተመሰገነ ስብሐት ለስብሐት ለእግዚአብሔር ጨርሽ መሬታችን ጸበል እንድትጠጣ መሬታችንን አዛላት። ያንን ጸበል ጠጥታ በሶስተኛው ቀን ስትሄድ ተመልሳት አሳን ስነክ ሲገባ የትም የለም ግን እጠራጠራለሁ አሁንም ኬት መጣ ምን ነገር የለም አሁን ጠፍቷል ብሎ አለ። ከዛ በኋላ ያንን ጸበል ጠጥታ እየጠጣችት ስጠት ንስሐዋን እየነገረች መሬታችን እያመሰገነች ስትኖር ዘጠኝ ወር የምትሄድበትን ጊዜ ደርሶ ሐኪሙ አላመነም። አሁን በኦፕራሲዮን ነው መውለድ ያለብሽ ብሏል። የኦፕራሲዮን ዕቃ ይዘጋጅ ምጥ መርፌን መግዛት አለብሽ ተብሎ ወረቀት ተጽፎ እያለ እኛ ግን ከቤት ስንወጣ የሰኔ ጎልጎታ ደግመን በሃይላንድ ዘን እሱን እየጠጣች ለዋለያ ፍስቶች ገብታ ሐኪሞች እስኪገርማቸው ድረስ ምን ወስደሽ ነው ማህፍነሽ የተከፈተ ብለው ወላዲተ አምላክ ባደረገችው ተአምር ይኸው ዛሬ የኦፕራሲዮን ያለምን ንጹስ ተገላግላ እሷ ከተወለደች ዛሬ 10 ወር ሆኗታል። ከዛ በኋላም ሐኪሞች ስላላመነ ለድሜ ልሽ ብሎ አልተሳም ሲታይም እጥኝ የተባለው ውሃም የተባለው ጠፍቶ ጊዜ በደህንነት አሁን ትኖራለች። ከቤት የደረገችልኝ ታምር ይሄ ነው። በስፋት ቤቱ እስራኤል አምላኩ አመሰግንክን ቃል መሰጥ ተፈቀድክልኝ አመሰግንሃለሁ። እኔ ከቤታችን ካደረገችልኝ ብዙ ነገር ከብዙ በቱ በጥቂቱ ልናገር እፈልጋለሁ። መራመድ መቆም እስኪያቅተኝ ድረስ መሄድ እስኪያቅተኝ ድረስ ተሸንፌ በበሽታ ያለ መድኃኒት ቆሜ መሄድ የማልችል በቀን ውስጥ ካለ መድኃኒት ቆሜ መሄድ የማልችል ግራ ገብቶ መርገጫ መቆሚያ ጥቼ እየተሰቃየሁ ባለሁበት ሰዓት እናቴ ደረሰችልኝ። ከመድኃኒት መዋጥ አድናኝ ቆሜ እንደሰው ሆኜ ለመሄድ በቅቻለሁ። እግዚአብሔር የተመሰገነ ይሁን። ወላዲተ አምላክ ስም የተመሰገነ ይሁን። ህይወቴ ተመሰቃቅሎ በቃ ልናገረው በጣም ያስቸግረኛል የነበረብኝ የተመሰቃቀለ ህይወቴ የተመሰቃቅሎ በሽታ ታብሎ አንድ በሽታ ሳይሆን ብዙ በሽታ እናቴ የተናገረችኝ በእግሬ በኩል በጭንቅላቴ በኩል ባለብኝ ችግር ከብዙ በጥቂቱ እናቴ ብዙም በሽታ ስለተናገረችኝ ከብና ስከበለች ይገባታል። አሁንም አመሰግናታለሁ እናቴ። ለእኔ ደረሰች ወላዲተ አምላክ ለሁሉም ትድረስለት። ምስጋና ይድረሳት እናቴ። በቤተሰብ ውስጥ ሁሉ ነገር ደርሳልኛለች። ብዙ ምስጢራቶች የተደበቁትን ብዙ ነገሮችን በህይወት ውስጥ ያለው ውጣ ውረድ ፈታልኛለች። አመሰግናታለሁ። ተመስገን። በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ። እመቤቴ ማርያም ያደረገችልን ከብዙ በጥቂቱ እመቤቴ ማርያም የጻድቃኔ ጸበል 14 ቀን ታዞልኝ እሱን ስጠጣ ከሆዴ እባብ ነው ይወጣልኝ። እና እመቤቴ ከብዙ በጥቂቱ ይህንን ምስክርነት ሰጣለሁ። ወላዲተ አምላክ ክብርና ምስጋና ይድረሳል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ እመቤቴ ስለኔ ስላደረገችልኝ ህይወት ታሪኬ በራሴ
ዙሪያ ማለት ነው። እኔ እመቤቴ ብዙ ነገር ነው ስለኔ በቃ እኔ ከኔ ጋር ያለች አይመስለኝ ነበር። ከኔ ጋር የለሽም እመቤቴ፣ እኔ አንቺን እያመንኩ እንዴት ነው እንደዚህ አይነት ስቃይ የሚደርስብኝ? ያንቺ የሆነ ሰው ይበደላል ወይ? ያንቺ የሆነ ሰው እንዲህ ይሆናል ወይ? እንዴት ነው እመቤቴ አንቺ ከኔ ጋር የለሽም እያልኩኝ ሳለቅስ በጣም አለቅስ ነበር። በጣም አዝኜ ነበር። በቃ ከኔ ጋር የለሽም፣ እኔ አንቺ ሆኜ እንዴት ይሄን ያህል በደል ይደርስብኛል እያልኩ አዝኜባት ነበር። እጅግ በጣም አዝኜ ከዛን እኔ ባላሰብኩበት ሁኔታ ዓለም እሸትን አገኘሁኝ እና ዓለም እሸት ናት ወደዚህ ቤት እንድመራ እንድመጣ ያደረገችኝ ማለት ነው። ልክ የመጣሁ ዕለት ለብቻዋ የምታነጋግሪያት ሴት አለች ተብያለሁኝ ብላ ተማሪያም ተናገረች። ከዚያ እህ ተማሪያምም እኔም አልመሰለኝም ነበር። በኋላ እውነትም እኔ ነው ለብቻ ያናገረችኝ። የወጣውም ከግራ ጎኔ ላይ አጥንትን ይወጣልኝ። እግሬ ሽባ ሆኖ እጄ ሽባ ሆኖ እንዳልሰራ ተደረጌ ዘብር ገብርኤል አመት ከስድስት ወር ቆይቼ ነበር የመጣሁት። ከመጣሁ በኋላ ነው ይሄ ነገር የተደረገው እና እውነትም እቤቴ ምን ነው ቤትም አጥቼ ቤቴንም አባቴን ቤት ተነጥቄ እያልኩኝ ሳዝን አጭር ሰዓት መብርሃን ደርሳ፣ ይሄ ባጭሩ ነው ማውራው። መብርሃን ደርሳ ዛሬ እግዚአብሔር የተመሰገነ ይሁን ይኸው የድንግል ማርያም ስም ከነ ልጇ ስማቸው ከአጽናፍ እስከ አጽናፍ ከዳር እስከ ዳር ከጫፍ እስከ ጫፍ ስማቸው የተመሰገነ ይሁን። ይኸው ዛሬ ከ700 ብር የ2500 ብር ቤት ተከራይቼ በሰላም ታኖረኛለች። በእሷ አውጣሁ ተባላ። ክብር ለእሷ ይሁን። እኔ ዛሬ እዚህ ጋር ምስክር መስቆም የሚሰጠው ልጄ የባህር ዳር ዩኒቨርሲቲ ተማሪ ነበረ እና አንዳንድ ከተማሪ በኋላ ታመመብኝ። ሌሊት ቁጭ ብሎ ያድሯል፣ ቀን ተኛ ነበረ። ይህን ለሁለት ተከታታይ ዓመታት ነበረ የሚያሳየኝ ባህሪ። እግዚአብሔር ይመስገን ዛሬ በመቤት ጸበል እዚሁ ተመልሰን በመምጣት ህይወቱ ተቀየሩ። ዛሬ ትምህርቱን ሁሉ አቋርጦ ትምህርት ሁሉ መማር የማይችል ነበር፣ እንኳን ሊማር ንግግር እንኳን አቅቶት ነበረ። ዛሬ የቴዎሎጂ የአንደኛ ዓመት ተማሪ ነው። መቤቴ ታሪክን ህይወትን ለውጣልና ብች በቤት ውስጥ ልቅ ድንቅ ነገር አድርጋለች። ሰዓታት ገድበው ነው እንጂ ስለ መቤቴ አውርቼ አልጨርሰውም። የኔ ልጅ ህይወት እንደተቀየረ የሌላውን መመቤቴ ልጆቹ ትጎም ይላለው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወላዲት አምላክ መብርሃን ለብዙሃን አደረገችልኝ። በብዙ ከብዙ በጥቂቱ መቤት ወላዲት አምላክ ጡቴን ያመኝ ነበረ፣ እንደገና ማህፀኔን የሚያመኝ ነበረ። የወር አበባዬ ሰው እግዚአብሔር በፈጠረልን እንደፈጠረልን ጊዜያት ሳይሆን የሚመጣው ሙሉን ወር ነበረ እየፈሰሰ የሚያስቸግረኝ የነበረው እና ያንን እመቤቴ ባዘዘችልኝ ጸበል እንደገና ቤት ውስጥ በሚዘጋጀው የጸሎቷ መብርሃን መግዛዋን አክማኝ አደናኛለች። ክብር ምስጋና ይገባል። እንደገና ደግሞ አንድ ደግሞ ትልቁ ደግሞ የልጄን የሞት አንድ ደብዳቤ ለውጣልኝ ዛሬ ይኸው እንግዲህ በደስታ በሰላም እንግዲህ እንድገኝ አርጋኛለች እና እመቤቴ መብርሃን መግዛዋን ይች ብቻ ልች ያደረገችልኝ። በጣም ብዙ ነው ብናገረው በቃ ብለን እንጃ ብቻ ሁሌ ብናገረው የሚያልቅ አይደለም እና ወላዲተ አምላክ ያደረገችልኝ ይቺ ብቻ አይደለችም። አመሰግናለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እመቤቴ ካደረገችልኝ ከብዙዎቹ በጥቂቱ ልቤን እንትን አሞኝ ነበር እና ራሴንም ጆሮዬንም ያመኝ ነበር፣ እግሬንም ያመኝ ነበር። ግን እመቤቴ በድንቅ ስራዋ በታዘዘልኝ ጸበል ከዚህ ከልብ ህመምና ከራስ ምታትን ከጆሮዬም ከሚያመኝ ነገር እግሬንም ከሚያመኝ ነገር በድንቅ ስራ ፈውሰኝ ነገር ለመቤት ምስጋና ይመስል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እኔ እመቤቴ ማርያም ከደረገችልኝ ውለታ ከብዙ በጥቂቱ አንዱ ነው የምናገረው። እሱም እኔ ለአንድ ለሁለት ዓመት ያህል ታምሜ ነበር፣ የነርቭ በሽታ ተብዬ ማለት ነው። ያ የነርቭ በሽታ እጄን ይዞኝ ነበር። ጳውሎስ የሚባል የነርቭ ሕክምና ሄጄ በሂደት ነው እንጂ የሚሰውሽ አይተውሽም አሁን ብለውኝ ሕክምና ውስጄ ነበር። በመሀል ላይ የእመቤታችን መልእክት እንዳለ ሰምቼ በእመቤቴ መልእክት ወደዚህ ቦታ መጣሁ። ስመጣ ተነገረኝ። የተያዝኩት በመንፈስ ነበር። እግሬን ይዞኛል፣ እጄን ይዞኛል፣ አይምሮዬን ይዞኛል፣ ልጆቼንም ባለቤቴንም እንድጠላ አድርጎኛል። ብዙ ነገር አለ እመቤቴ ታሪክ ምንም መናገር አልችልም። በጣም ደስ የሚል ነው።
በሰባት ቀን ጸበል ግማሽ ከላዬ ያመኝ የነበረው ተፈታ። እጄን ተይዞ ነበር ተፈታ። በሁለተኛው ጊዜ ትዕዛዜ ማለት ነው ለጭንቅላትሽ ተባለ። ማለት ልጆቼንና ባለቤቴን እንድጠላ ያደረገኝ መንፈስ ጭንቅላቴ ላይ ቅባ ቅዱስ እየተቀባሽ ተብዬ ሰባት ቀን ቅባ ቅዱስ ተደረገ። ከቅባ ቅዱስ በኋላ ግን ራሴ በቃ ሰውነቴን እየገዛው መጣው። አሁን እግዚአብሔር ይመስገን ወደ ሶስተኛ ዓመት እየተጠጋው ነው። ከቤተሰቤ ከልጆቼ ከሁሉም ነገር በጣም በመልካም ነገር ላይ ነኝ ያለሁት። የኔ መቤት የውለታ ብዙ ነው፣ ጥቂቱ ነው እንግዲህ። የሰው ልጅ ሲታመም በጣም ይከብዳል። እንዴት ነው እኔ በቃ ቤተሰቤ ጠቅላላ ማለት ነው የጠላኝና ለእኔ የማይሆን እስኪመስለኝ ድረስ ቤተሰቤን ጠልቼ ነበረ። እግዚአብሔር ይመስገን የመቤት የውለታ ብዙ ነው። አመሰግናለሁ። በስመ አብ በወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አቤቱ የሰራዊት ጌታ እግዚአብሔር ሆይ በዚች ዕለትና ለዚህ ሰዓት አብቅተኸኝ ስለ እናትህ ድንቅ ሥራ እንድመሰክር እዚሽ የተቀደሰች ስፍራ ላቆምከኝ ለድንግል ማርያም ልጅ ክብርና ምስጋና ይገባሃል። አቤቱ የድንግል ማርያም ልጅ ሆይ ይችን ሰዓት ወደህ ፈቅደህ በፊት ቆሜ እንድናገር ለእናትህ ክብር እንድመሰክር ላበቃኸኝ በድጋሚ አመሰግንሃለሁ። እመቤቴ ቅድስተ ቅዱሳን ወላዲት አምላክ የኖኅ መርከብ፣ የአሚናዳብ ሰረገላ፣ የኢያሱ የምስክር ሐውልት፣ እመብዙሃን ቤዛዊት ዓለም የኖኅ መርከብ አመሰግንሻለሁ። እመቤቴ ሆይ ከዛ ሕይወት አውጥተሽ ከዛ ከሚያስጠላ ሕይወት አውጥተሽ እዚህ ጋር አቁመሽ ስለ አንቺ ድንቅ ነገር እንድመሰክር ለዚህ ያበቃሽኝ ወላዲት አምላኩ አመሰግንሻለሁ። አቤቱ ቅዱስ ሚካኤል ስለ ጠባቂነትህ አመሰግንሃለሁ። አቤቱ ቅዱስ ገብርኤል ስለ አብሳሪነትህ አመሰግንሃለሁ። ጻድቃን፣ ሰማዕታት፣ ደናግል፣ መለኮሳት፣ ሐዋርያት፣ ነቢያት እንደየክብራችሁ አመሰግናችኋለሁ። ይሄን ልናገር ሙሉ ሆኜ እዚህ ጋር ቆሜ እንድመሰክር ያበቃችኝ ወላዲት አምላክ ክብርና ምስጋና ይገባታል። እኔ ማለት እኔ ወንድማችሁ ማለት ፈራጅ ነበርኩኝ። ከዛ ህይወት ወጥቼ ይኸው ዛሬ በእመቤቴ ድነትን አግኝቼ እዚህ ቆሜያለሁ። እግዚአብሔር የተመሰገነ ይሁን። እመቤቴ በእህተ ማርያም ላይ አድራ እኔን ከብዙ ስቃይና ከብዙ መከራ በኋላ እዚህ ላይ ድኜ በህይወቴ ታሪክ ተሰርቶልኝ እዚህ ጋር ቆሜ እንድመሰክር የበቃችኝ ወላዲት አምላክ ክብርና ምስጋና ይገባታል። እኔ ወንድማችሁ ፈራጅ ነበርኩ። ብዙ ታዋቂዎች እና ብዙ ቆራቢዎች ይመጡ ነበረ። ያው ብዙዎቻችሁም ታቆኛላችሁ። በዚህ ህይወት እየኖርኩን ሳለ በጣም እሰቃይ ነበር። በጣም ብዙ ጸበሎችም ሄድ ነበር። በጣም ብዙ ብዙ ጸበሎች ሄጃለሁ። በእንጦጦ ማርያም፣ እንጦጦ ኪዳነ ምሕረት፣ ኤልያስም ሁሉ ቦታ ተሰቃይቻለሁ። በሽንቁሩም ሄጄ ተጠምቄ በጣም ተሰቃይቼ ነበር። እመቤቴ ግን መዳኛዋን አብዝታልኝ ህይወቴ ለውጣልኝ በእህተ ማርያም ላይ አድራ እዚህ ግቢ ከገባሁ በኋላ ድህነትን አግኝቼ ላለው አሁን ዛሬ ሙሉ ሆኜ ከዛ ህይወት ወጥቼ እግዚአብሔር ይመስገን እግዚአብሔርን ለማመስገን ቆሜያለሁ። እግዚአብሔር እኔ ወንድማችሁ ያው በስቃዬ ብዙ ነበር። 23 ዓመት ነበር ስሰቃይ የነበረው። ከልጅነቴ ጀምሮ ነበር የምሰቃይ የነበረው በዚህ በሰይጣን አመክሮት ውስጥ ሆኜ። እግዚአብሔር ይመስገን ዛሬ ግን ነፃ ወጥቻለሁ። ዛሬ በድንግል ማርያም ልጅ በአማኑኤል በኢየሱስ ክርስቶስ ነፃ ወጥቻለሁ። በእህተ ማርያም ላይ እመቤታችን አድራ ነፃ አውጥታኛለች። እኔን እንዳዳነች ሁላችሁንም ትመልከት። እኔን በብርሃን እንደሞላች እናንተንም በብርሃን ትሙላ። ወላዲት አምላክ ክብርና ምስጋና ለእሷ ይስገን። እግዚአብሔርን አመስግኑልኝ ሁላችሁም። እኔን የሰማች ወላዲት አምላክ እኔን የተመለከተች ድንግል ማርያም ክብርና ምስጋና ይገባታል። እኔን እንደሰማች ሁላችሁንም ከኃጢአት ውስጥ ታውጣን ዛሬም ዘወትርም ለዘላለሙ አሜን። መንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰማይ እንደምንቆም ሲሆን ከመድኃኒዓለም ኢየሱስ ክርስቶስ ሆይ ለዚህ እድል ስላበቃኝ አመሰግናለሁ። በክሳምላክ ላይ ጸጋንና ትምህርትን የምታነሳ አምላክ ነህና ሁሉን ነገር በጊዜው አድርገህ የምትፈጥር አምላክ ነህና ይህን ጊዜ ይህን ሰዓት በእድሜ ላይ ተጨማሪ አድርገህ ሰጠኝ። ይህንን የተደረገልኝን የሆነልኝን እና ሁሌ አይምሮዬን የሚያስደንቀውን ቃል ሁና ያስተካከለልኝ አመሰግናለሁ።
ሰማይ የምድር ንግስት ሆንሽ ለማንኛውም አቶ ባሪት አምላክ የዘላለም አምላክ ሆይ አንቺ ምስጋና አቀርባለሁ። ቅዱሳን መላእክት በየማረጋችሁ በየክብራችሁ በየጸጋችሁ ክብርና ምስጋና አቀርባለሁ። ኃያሉ መልአክ ወዳጄ አባቴ ቅዱስ ሚካኤል ሆይ ምስጋና አቀርባለሁ። በእውነት ከልጅነቴ ጀምረ አሳድገ ቁጥቁጠ ለዚች ክብር አበቃይ ቅዱስ ሚካኤል የተራዳይ ሆይ ምስጋናለሁ። እንግዲህ ጌታዬ አምላኬ ናይት ኢየሱስ ክርስቶስ በኋለ ስብከቱ የሰው ልጆች ፈተና እንደሚደርስ ይቺ ዓለም ፈተናም እንደምታልፍ ተናግሯልና በመዋለ ስጋ በኑሮዬ ዘመን ብዙ ፈተና አሳልፍ ያለው ይህም እግዚአብሔር የተመሰገነ ይሁን። አላማረርኩም፣ አመስግኘዋለሁ። ምክንያቱም መጀመሪያ ሲጀምር በእሱ ቃል አድጌ ነበር እና የዚያን ጊዜ የተማርኳት ትምህርት ለዚች ሆናኛለች እና እውነት ይህንን መምህራኖችን አዘጋጅቶ ካህናቶችን አዘጋጅቶ በየደብሩ ሰባኪያን አዘጋጅቶ ይህን ትምህርት ተምሬ ይህን ፈተና እንዳልፍ የረዳኝ አምላክ አመሰግናለሁ። አሁንም የሰው ልጅ ነው እና ፈተና ይቀርምና የነበረብኝ ፈተና ብዙ ነበር። በህይወት ዘመኔ ብዙ ነገሮችን በእድሜ ሰርቻለሁ፣ ለፍቻለሁ፣ ደክሜያለሁ፣ አገኛለሁ፣ አጣለሁ፣ ለፋለሁ፣ ሰበስባለሁ። በተልቤ ነበረ ለቤቴ ጊዜዋን ሰዓቷን ጠብቃ በልጇ አማላጅነት በቅዱሳን ተራዳይነት ያደረገችልኝ ድንቅ ታምራት ነው። ምክንያቱም ለስራ የተለያየ አካባቢ ዞር ያለው የተለያየ ሰዎች ሰርች ያለው እግዚአብሔር ፈቅዶ ወደ ውጭዋ ሄጄ ስራ ለመስራት ውጭ ነበረ። ያም ስራዬ በአጋጣሚ ባልታወቀ ምክንያት ተበለሻሽቶብኛል። በጣም የሚገርመኝና የሚደንቀኝ ነገር ሁለት ልጆች አሉኝ እግዚአብሔር ይመስገን። እነዛ ልጆች ግን የሚደንቀኝ ክርስትና ሲነሱ በአይኔ እንጃ ሞልቼም አላየሁምም አላሰብኩትም። ምክንያቱም በፈተና መሀል ነበርኩ የነበርኩት። ሁለቱ ልጆች ሲወለዱ እጅግ ፈተና ላይ ነበርኩ። አንደኛ ልጄ ሲወለድ እግዚአብሔር ፍቃድ ሆኖ በቻይና ሄድኩኝ ተመልሼ ነው ያየሁት ወዲያው። ሁለተኛ ልጄ ደግሞ ሲወለድ ከእስር ቤት ወጥቼ ማታውኑ ነው የተወለደው። እኔ ልክ ከእስር ቤት እንደወጣው ማታውኑ በዛው ባለቤት ያመጧት ሄደች እና ልጄ ነው ቴዎፍሎስ ብዬ ስም አወጣሁለት። እግዚአብሔር አምላክ የተመሰገነ ይሁን። ያም ሆነ ይህ ግን ይህን ፈተና በእመቤታችን በቅድስት ድንግል ማርያም አማላጅነትና ጸሎት በእህቴ በእናቴ ጓደኛዬ በምናት በእህተ ማርያም ትምህርት መልእክት ትእዛዝ በመፈጸም ታምረን አግኝቻለሁ። ይህ ታምሬ ምንድን ነው? በቃ ስራ አጥቼ ነበር። ሁሉ ነገሮች ተመስቃቅለውብኝ ቤቴንም ለመሸጥ ንብረቴንም ለማጥፋት ከባለቤቴ ጋር ተነጋግረን ነበረ። ግን በአንድ ወዳጅ አማካኝነት ኳስ ለመጫወት ለስፖርት ስወጣ ና እንደዚህ ያለች እናት አለች ግን ቤተ ክርስቲያን አይደለም አለኝ። ጊዜ እኮ መካን ይቀድሶ ለሰብሰብ ይቀድሶ ለመካን ምክንያቱም ቦታን ሰው ትቀድሳል ሰው ደግሞ ቦታን ይቀድሳል ብዬ የእግዚአብሔር ቃል ያለበት እግዚአብሔር አለና ና ብሎ ሲለኝ እሺ ብየው ሳላ መነታ ቀጥታ አደረኩት። እሱንም ሳይዘኝ ቀጥታ በምልክት መጣው። ብዙ ታምራቶችን አገኘው። ብዙ የሆኑትን ነገሮችን ተመለከትኩ። እግዚአብሔር የተመሰገነ ይሁን። ጥሩ ነገር ያገኘት ምክንያቱም ብዙ አድባራት ገዳማት ብዙ ቤተክርስቲያኖች ጓደኞች ይማሉ። ግን ትምህርት እግዚአብሔር ቃለ እግዚአብሔር ለጠቢብ አንድ ቃል ይበቃል። አንድ ጊዜ የማንን ምንነት አንድ ጊዜ ነው የሚታወቀው። ግን እውነት ትቀጭጫለች እንጂ አትፈጠስ። እውነት ስትመጣ ድረስ ግን ግድ ነው የአንድ ሰው ማንነት አይታወቅም። እግዚአብሔር የተመሰገነ ይሁን። እህተ ማርያም ባዘዘችኝ ትእዛዝ መሰረት የቅዱስ ሚካኤል ወዳጅ አባቴን የልጅነቴን አባት ያሳደገኝን አባት የሱን ጥምቀት ተጠምቄ ጸበሉ ጠጥቼ ትእዛዛትን ፈጽሜ ንስሐ ሕይወት እንድገባ ንስሐ በአባት አማካኝነት ንስሐ ገብቼ ስግደቴን ሰግጄ ባለቤቴንም ይዤ ንስሐ ገብተን ታሪክ የሚለወጥበት ቀን በቀላሉ በቅርብ ታሪክ ተለውጧል። ምክንያቱም ዛሬ በደስታ ልጆቼን እያስተማርኩ በደስታ ከባለቤቴ ጋር በፍቅር እየኖርኩ ሊያሳሳ ጎጄን አድሼ በአማረ ቤት እየኖርኩኝ ክብር ለመድኃኔዓለም ይሁን እና በወዳጄ ጓደኛዬ ምላታለሁ፣ እናቴ ምላታለሁ፣ አስተማሪዬ ምላታለሁ፣ መምህሬ ምላታለሁ። በእናቴ በእህተ ማርያም አማካኝነት እመቤቴ ባዘዘችው ትእዛዝ መሰረት ድነት አግኝቻለሁ እና ስሙ ይክበር ይመስገን። ስላዳነኝ፣ ስላደረገልኝ፣ ስለከፈለልኝ ውለታ አመሰግናለሁ። በእውነት የኔ ውለታ በቀራንዮ የተከፈለው ለስጋ ግን በአካል ለእኔ ተከፈለልኝ። በቀራንዮ ግን ብዙ ዋጋ ተከፍሎልኛል። በቀራንዮ ቆማ አልቅሳ አምጥታ ጸጋን ያሰጠች በእውነት ሲገርፉት ሲወጉት አይታ እመቤቴ ፍቅርን ያሰጠች እናት በእውነት ክብርና ምስጋና ለወላዲተ አምላክ ይሁን። ሰማይ የምድር ንግሥት የሆንሽ እመቤቴ ሆይ በልጅነቴ ምሰማሽ ነበር። ለበላይ ስም ያደረግሽው ታምር ድንቅ ነው። በሕይወቴ ማረሳት ታሪክ በላይ ስም ማለት የሰው ሰብእ የሰው ስጋ የበላ የሰው ሁለት ነፍሳት ሰው ስጋ የበላ በላይ ስም ሰውን የበላ ሰው የዛን ሰው ሕይወት ያዳንሽ ወላዲተ አምላክ
ምንኛ የታደለ ስም ነው ስንሽ ስንሽን ስለጠራ ብቻ ይህ ቃል ይጠቅም ይገርመኛል በህይወት ይዘን ምክንያቱም ሰው ማለት ከባድ ነው ምክንያቱም ብዙ ነው ያ በላይ ስም ግን የስሉስ ቅዱስን እንኳን ስም ክዱ መጽሐፍ ምን ይላል በእውነት ስሜን የካደ ይላል መንግስተ ሰማያት ጋር ስም ምን ይደንቃል ያንቺ የተሰጠሽ ክብር ግን ይደንቃል አይታመል ለአንቺ የተሰጠው ክብር ግን ይደንቃል አለን አላወቀውም አለን አልተጠቀመበትም ያወቀበት ግን ማር አይደለም የማር ወለን አይደለም እንዲህ ብዬ አልገልጸውም ወላጅ አምላክ በላይ ሰምን አለሻል በላይ ሰም ማለት በጣም ሀብት የነበረው ለብዙዎቹ ሲረዳ የነበረ በጊዜው የተፈተነ ሰው ነበረ ነቢይ በሀገሩ አይከበርም እና ድሃ በሆንኩበት ተወልጄ ባደኩበት ሀገርስ ደህይች አልሆንም ብሎ ከአገሩ ወጥቶ ሲኖር ለመጨረሻም እየሄደ እያለ ያችን የያዛት በኮዳ ያለችው ውሃ ነው ስለ ስላሴ ቢባል ዝም ስለ ሚካኤል ቢባል ዝም አላቅም ነበር ያለው ስለ ወላዲተ አምላክ ሲባል ግን ዞር ነው የተበረከተው እነዚህ ምን ያህል እንደሚያስደስት ነው ስንሽ ማር ወለላ ይህ ሰው ያችን ጥረኝ ውሃ ጠብ አድርጎ በዚያች ውሃ ባሉ ኮዳ ጠብታ እንኳን ሰጥቶት ጸድቋልና ነቢቴ ይህን ሰው ነው ጻድንሻል በእውነት ክብርና ምስጋና ላንቺ ይገባል ለወለደችሽ ለቅድስት ለአባትሽ ለቅዱስ እያቄ በተጋድሎ በመንፈሳዊ ሕይወት በጥንካሬ አንቺ ላስገኘልን እናትና አባትሽ ክብርና ምስጋና አቀርባለሁ ቅዱስ አምላካችን ሆይ በእውነት ከአዳም ዘር ከሔዋን ዘር ሁሉ አንጽተህ አውጥተህ ለቅድስና አብቅተህ አንተን ጌታዋን እንድትወልድ አድርገህ የሰጠህ አምላክ እናመሰግናለን ይህም ግን ፈጣሪዋን ወልደች ነው ማለት ነው በእውነት የዚህ ምስጢር ድንቅ ነው ላወቀው ልዩ ነው ለተረዳውም ልዩ ነው ስላደረክልኝ ስለማይነገር ስጦታ ክብር አምላኬ ሆይ አመሰግናለን በየዕለቱና በየሰዓቱ የምትራዳን ቅዱስ መልአክ ሆይ ቅዱስ ሚካኤል አባቴ ሆይ አመሰግናለሁ ቅዱሳን ሰማዕታት ደናግላን መነኮሳት በእውነት በየግራቸው በየመረጋቸው ሆነ አመሰግናለሁ ስለተደረገልኝ ስለማይነገር ስጦታ ሁሉ የአምላኬ የመድኃኒዓለም ስም ይክበር ይመስገን አሁንም በጸጋህ በበረከት ጠብቀኝ በእውነት የማይቻል ፈተና ስጥምና አሁንም ለሚመጣ ፈተና ካለ እንድጸና አድርገኝ አቤቱ በሰጠኸኝ ክብር በሰጠኸኝ ጸጋ እንዳልወድቅ ቅዱስና መልካም ፍቃድ ይሁንልኝ ሰው ነኝ ስጋ ለባሽ ነኝና ምድራዊ ፈተና ምድራዊ ስተት አይጠፋምና ከብረት ዝገት ከሰው ስተት አይጠፋም ይባላልና ፈተና ላይ እንዳልወድቅሽ አንተ ምጠብቀኝ ቅዱስ ምታዘልኝ ቅዱስ መልአክ አዘልኝ ከዛ ፈተና እንዲጠብቁኝ አንተ አድርገኝ ይማለም ይመጣብኝን ፈተና በጽናት እንዲወጣ አድርገኝ ቅዱስ አምላኬ ሆይ አመሰግንሃለሁ ስላደረክልኝ አመሰግንሃለሁ ከስጋ ፈተና ሁሉ ጠብቀኝ መልአክ አምላክ ክብርና ምስጋና ለስምሽ ይሁን ክርስቶስ ተንሥአ እሙታን በዐቢይ ኃይል ወስልጣን አሰሮ ለሰይጣን አጋዞ ለአዳም ሰላም እንይዜስ ኮነ ትንሣኤ ሰላም መልካም ትንሣኤ በዓል አመሰግናለሁ በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ሰማይና ምድርን የፈጠርከ አምላክ ሆይ ቸሩ መድኃኒዓለም ክብር ምስጋና ላንተ ይገባሃል የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ሆይ ተመስገን ስላረከልን በሙሉ እናመሰግናለን እስከዚህ ደቂቃም በሙሉ ስላበቃህም በሙሉ ክብር ምስጋና ላንተ ይሁን ተመስገን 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 አምላክ ሆይ ክብር ምስጋና ላንተ ይሁን ከሰማያት ሰማያት ወርደ በመቤት የቅድስት ድንግል ማርያም አድርገ ከስጋዋ ስጋዋ ከደሟ ደሟ ለብሰህ መስቀል ላይ ተሰቅለህ ጎንን ተወቅተ ከጨለማው ወደ ብርሃን ስላስገባህን ክብር ምስጋና ላንተ ይሁን አምላኬ ሆይ እናመሰግናለን መቤት የቅድስት ድንግል ማርያም ሆይ በመላኩ በቅዱስ ገብርኤል ሰላምታ ሰላምልሻለሁ እናቴ ሆይ ክብር ምስጋና ላንቺ ይሁን ስላማላጅነት ስለፈጥኖራሽነት ስለሐሌትነትሽ ክብር ምስጋና ላንቺ ይሁን እናቴ ሆይ ተመስገን ቅዱስ ሚካኤል ሆይ ክብር ምስጋና ላንተ ይሁን ቅዱስ ገብርኤል ሆይ ክብር ምስጋና ላንተ ይሁን ተመስገን እኔ ስሜ ሄኖክ አብተ ገብርኤል ይባላል ክርስቲያና ስሜ ደግሞ ተክለ ጻድቅ ይባላል እኔ ስለመቤት ቅድስት ድንግል ማርያም ስለተደረገልኝ በሙሉ ነው ማውራት ፈልገው ግን ከመጀመሪያ እስከ መጨረሻ ከምን ጀምሬ ከምን እንደምጨርሰው ማላቅም ግን አጭር ስለኔ ህይወት መናገር መፈልገው እኔ የክርስቲያን ጠባይ ማልነበረኝም ክርስቲያን ነኝ ብዬም ማውራትም አልችልም የክርስቲያን ነኝ ግን የክርስቲያንን ጠባዮችን ማላረኩም እድሜም በሙሉ እስከዚህ እኔ እስከማቀው ድረስ አሁን ግን እኔ መቤቴ ቅድስት ድንግል ማርያም አስተሳሰቤንም ህልናዬንም ልቦናዬንም በሙሉ ከፍታ ወደዚህ መንገድ በማምጣቷ ክብር ምስጋና ለሷ ከነ ልጇ ክብር ምስጋና ይገባታል እናቴ ሆይ እኔ ከድሮም ጭፈራ መጠጥ መውጣቱም መግባቱም ስለ ዓለማዊ ህይወት ብቻ ነው መሮጥ ነው ግን
አንድ ቀን እንኳን እንዴት ይጸለያል? እንዴት ይለመናል? እንዴት ይሰገዳል? ምንም ነገር የማውቀው ነገር የለም። የጸሎት ቦታም ምንድን ነው አላቅም ነበረ። ግን በእመቤቴ አማላጅነት በእሷ ልመና እናቴ ሆይ ስለተደረገልኝ በጣም ነው የማመሰግነው። እናቴ ሆይ አመሰግንሻለሁ። በእህተ ማርያም ቤትም ሄጄ ይሄ ሁሉ ተማርኩኝ እና የእሷ የእመቤቴ ግፊት ነው እንጂ የራሴ ፍላጎትም ኖሮ አይደለም። እና ይሄ እዚህ መንበርከኩን ቤተክርስቲያንም ሁሉ ነገር ያስተማረችኝ እናት ክብር ምስጋና ለእሷ ይሁን። አመሰግናለሁ። ከነ ልጇ ክብር ምስጋና ለእሷ ይሁን። እኔ ምኖሮ የነበረው በቃ በዓለም ነው። ስለ ጸሎት ምንም ነገር አላቅም። እንዴትም ማመስገን እንዳለብኝ ከሰኞ እስከ አርብ ልመናውም፣ ቅዳሜና እሁድ ምስጋናውም፣ ቤተክርስቲያን ሲሄድ ምን መለበስ አለበት፣ የክርስቲያን አለባበስ፣ የክርስቲያን እኔ ድሮ ጸጉሬ ተበስቶ ጸጉሬ ጆሮዬ ተበስቶ ጸጉሬ ረዥም ነው የነበረው። አፍሮ ታደርገዋለህ እንደፈለግከው፣ ቁርጥ ተቆርጠ ነው። ግን ይህ ክርስትና አይደለም። እኔ ግን ወደ ቀናው መንገድ በማምጣቷ እናቴ ሆይ ክብር ምስጋና ላንቺውን ደግሜ ደጋግሜ እለዋለሁ እና በጣም ተደርጎልኛል። እና ይሄ በትንሹ ነው። ስለ ሁሉም ነገር ማውራት ካልን ጊዜና ሰዓቱም አይበቃም። ለምን እኔ እንደተደረገልኝ ሌሎች ወንድሞቼም እህቶቼም ይደረግላቸው። ህልቦናህና አስተሳሰብ መከፈት ለራሱ ከምንም በላይ ትልቅ እድል ነው፣ ትልቅ ጸጋ ነው። መጥፎውንና ጥሩን ለይተ ማየት። በአሁኑ ሰዓት መጥፎውንና ጥሩን መለየት አቅቶናል። መንበርከክም አቅቶናል። ልባችን ወደ ሌላ ነው የተሰለበው። ለዚህ በመብቃቴ ግን እመቤቴ ቅድስት ድንግል ማርያም ክብር ምስጋና ለእሷ ይሁን። ይህም መታደል ነው። ከዚህ መጥፎ ዘመን ያለንበትም ወደ ቀና መንገድ አምጥታ ለልጇ እንዴት መመስገን እንዳለበት፣ እንዴት መንበርከክ እንዳለበት፣ ሰዓትና ጊዜ መስጠት እንዳለበት ያስተማረችኝ የሰራዊት ጌታ አምላክ የቸሩ መድኃኔዓለም እናት እግዚአብሔር ማደሪያ ንጽሕት ከተማ እመቤቴ ቅድስት ድንግል ማርያም ሆይ ክብር ምስጋና ላንቺ ይሁን እያልኩ አመሰግንሻለሁ። ዛሬም ዘወትርም ከነ ልጅሽ ክበር የተመስገኝ እናቴ፣ ስለተደረገልኝ ስላልተደረገልኝም ክብር ምስጋና ለልጅሽ ይሁን። ከነ ልጅሽ ክበር ተመስገኝ። አመሰግናለሁ። ወስብሐት ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ተመስገን። በብርሃን ጸዳል ተከባ እመቤቴ፣ በደመና ዙፋን ተቀምጣ ከፊቴ፣ የጽጌውን ዜማ ስንዘምር በደስታም በምስጋናሽ መጠጥ ሲሰማኝ እርካታ ሲሰማኝ እርካታ እንባዬ ሲቀዳ ናፍቆትሽ መስጦኝ ከደስታ በላይ አንቺን ስላየሁኝ ምኞቴ ተሳክቶ ፊትሽን አይቼው የሌሊት ውሎዬ የቀን ምኞቴ ነው የቀን ምኞቴ ነው። በብርሃን ጸዳል ተከባ እመቤቴ፣ በደመና ዙፋን ተቀምጣ ከፊቴ፣ የጽጌውን ዜማ ስንዘምር በደስታ በምስጋናሽ መጠጥ ሲሰማኝ እርካታ ሲሰማኝ እርካታ ሩሩነሽና የህልሜ ተሳክቶ አመስግኜሽ ድንግል ህሊናዬ ረግቶ ልጅሽ ልሙን ድንግል ከስርሽ አነጥፋ አንቺን በማመስገን ህሊናዬ ትጋም
ህሊናይትጋ በብርሃን ጽዳት ከባ መቤቴ በደመና ዙፋን ተቀምጣ ከፊቴ የጽጌውን ዜማ ስዘምር በደስታ በምስጋናሽ ምድር ሲሰማኝ እርካታ ሲሰማኝ እርካታ ልጅሽ ልሆን ድንግል ከስርሽ አልጥፋ አንቺን በማመስገን ህሊናዬ ይርካ የምስጋናሽ ብር ብራናሽ ልሆንም ስምሽ ይጻፍብኝ በልዩ ኅብርም በልዩ ኅብርም በብርሃን ጸዳልት ክባ መቤቴ በደመና ዙፋን ተቀምጣ ከፊቴ የጽጌውን ዜማ ስንዘምር በደልታ በምስጋናሽ ምድር ሲሰማኝ እርካታ ሲሰማኝ እርካታ የጽጌውን ዜማ ስንዘምር በደስታ በምስጋናሽ ምድር ሲሰማኝ እርካታ ሲሰማኝ እርካታ የጽጌውን ዜማ ስንዘምር በደስታ በምስጋናሽ ምድር ሲሰማኝ እርካታ ሲሰማኝ እርካታ የሰራዊት አምላክ እግዚአብሔር ሆይ፣ የጌቶች ሁሉ ጌታ ነገስታት ንጉስ፣ ክብር ምስጋና ለአንተ ይገባሃል። ቀደም ሲል አዲስ ዓለም ማርያም የተጀመረው ቀረጻ እዚህ ላይ ለማጠናቀቅ ፈልጌ ነው። በ19 የቅዱስ ገብርኤል የሚደገፈው ቪዲዮ ይሄ የተደረገበት ምክንያት እመቤታችን እንደተናገረችው 12 ቀን ወደኋላ ኢትዮጵያ መሆን ይችላል። ስለ ጳጉሜ ተናግሬ ያለው ጳጉሜ እመቤታችን እንዳለችኝ ጳጉሜ 5 ወይም 6 አይደለችም። ጳጉሜ ሁልጊዜም 7 ናት ባለችኝ መሰረት እና መስከረም 10 ተብሎ በሚከበርበት ሰዓት እመቤታችን የዛ ሰዓት መስከረም 1 እንደነበረ ነው የተናገረችው እና ያንን አስመልክቶ 12 ቀን አስመልክቶ ነው ይሄንን ዛሬ እንደ ማስታወቂያ አድርገን የለቀቅነው ማለት ነው። ትክክለኛው ግንቦት 1 ነው ማለት ነው፣ በመሬታችን ቀን አቆጣጠር ማለት ነው። እና ይህን አስመልክቶ ነው ይህንን ቪዲዮ የተለቀቀበት አንዱ ምክንያት። ሌላው በያላችሁበት የተባለው በያላችሁበት ግንቦት 1 እንዴት እንዳከበራችሁት ተሰብስባችሁ ሆነ ቤተክርስቲያናችሁ ቤተክርስቲያንም ውጭ በር ላይ መሆናችሁ ከሆነ ያለውን ስርዓት ከውጭ በግድ ቪዲዮ ውስጥ ስለማይፈቀድ ይሄ የመሬታችን መልእክት ነው። ቤተ ክርስቲያን ውስጥ ቤተ መቅደስ ውስጥ ቅዳሴ ውስጥ ቪዲዮ መቅረጽ አይቻልም እና ውጪ ያለውን ስርዓት እንዴት እንዳከበራችሁት እንድትለቁልን፣ ጧፍም ያበራችሁ ተሰብስባችሁ ጸሎት ያደረጋችሁ ካላችሁ ይህን ሁሉ እንድትልኩልን በየዓለሙ ያላችሁትን ማለት ነው። እንደገናም የተለያየ እመቤታችን ያደረገችላችሁ በህይወታችሁ ዘመን በሙሉ ድንቅ ነገሩን እንድትመሰክሩ በዛ ቀን የምንፈልገው ያንን ክሊፓችሁን እንድትልኩልን ነው። ሌላ በተጨማሪ በቪዲዮ ላይ በዚህ በቪዲዮ ላይ በምልክላችሁ ሰዓት የምትጽፉት የተነገረኝ መልእክት ነው። እህተ ማርያም ሊፕስቲኩን ትተናል፣ ጥፍር ቀለሙን ትተናል፣ ከቀለማ ቀለሙ ሁሉ እየወጣን ነው፣ ተቀይረናል እያላችሁ ላላችሁ እንደ እምነታችሁ በጸሎት አስቢኝ ብላችሁ ላላችሁ እንዲሁም ላመነ በሙሉ ይህን ቪዲዮ ሰምቶ ላመነ በሙሉ ጥምቀት ታዟል። እዛ አዲስ ዓለም ማርያም ላይ በፍጥነት ሆኜ ነው የተናገርኩት። ምክንያቱም አባቶች ጉባኤ ሊጀምሩ ስለነበረ 15 ደቂቃ ሰጥተውን በዛ 15 ደቂቃ ውስጥ ፈጠን ብዬ ለመናገር ብዙ ሞክሬ ነበረ። ጉባኤ ስለነበራቸው ያው ስፒከሩ በጣም ላውድ ስለሆነ ንግግሬ ብዙ ስለማይቀዳ 15 ደቂቃ ውስጥ ነው ፈጠን ብዬ ተናገርኩት እና ምን ለማለት ነው
ይሄንን ትዛዝ ላመነ እውነት በልቡ ላመነ ላላመነ ሁሉም ያመነው ሰው መጠመቅ ይችላል። እኔ ብዙ ጊዜ መልካችን ትዛዝ ስትሰጠኝ እኔ ስጠመቅ እንደኔ ያሉ እናቶች ሁሉ ይጠመቁ ብለሽ በይ ትላለች። ልጆቼ ሲጠመቁ እንደ ልጆቼ እድሜ ያሉ ከልጆቼ ያነሱ ሁሉ ይጠመቁ እያልሽ ስጠመቂ ብላ ብዙ ጊዜ ስታዘኝ ቆይታለች፣ ከ2007 ጀምሮ ማለት ነው። እናም ለማህበሩም ከዚህ በፊት እንደዚህ አይነት ትዕዛዞች ይሰጣል ይደረጋል። እና አሁን በሆስፒታል ታመው የምታውቋቸው በተለያየ ነገር ለተጨነቁ ለእነሱ ሁሉ መጠመቅ ትችላላቸው። ስለዚህ ሚያዝያ 28 29 30 ጥምቀት ብላ አዛለች ወላዲተ አምላክ። ባላችሁበት ጸበል ቦታ ግን የሚባለው ምንድን ነው? ቅዱስ ገብርኤል በመስቀል ህባርክልን እመቤታችን እግዝእትነ ማርያም ወላዲተ አምላክ እፍ በይበት። እናንተ እፍ እንዳትሉ እሷ እፍ እንድትልበት ጠይቁ። ክርስቲያን ደግሞ እኛ ምእመን እንደዚህ ብለን መባረክ እኛ ያን ስልጣን የለንም፣ እንዲባረክልን ነው የምንጠይቀው። ይሄ አባቶች አሉ እንደዚህ ተሰጥቶ የተሰጣቸው እንዲባርኩ በመስቀል እንዲህ ብለው እንዲባርኩ አንድ ነገር እኛ ያ ስልጣኑ ስለሌለ እንዲባረክልን ነው የምንጠይቀው። ስለዚህም ቅዱስ ገብርኤል ሊቀ መላእክት ቅዱስ ገብርኤል ደስታን የሚያበስረው ቅዱስ ገብርኤል በመስቀል ህባርክልን በቤታችን እግዝእትነ ማርያም እፍ በይበት ብላችሁ ተጠመቁ ብላለች። ሌላው ጥምቀት ቦታ የለንም ቤተክርስቲያንም የለንም ብላችሁ ለምትሉ ሻወር ነው። ሻወራችሁ ቤት ውስጥ ያለው ሻወር ከሌሊቱ 9 ሰዓት በኢትዮጵያ ኦርቶዶክስ ተዋህዶ ሃይማኖት በሃይማኖታችን በቀን 7 ይጸልያል እና የመጀመሪያው ጸሎት መታችን ባለችን መሰረት ከሌሊቱ 9 ሰዓት በኢትዮጵያ አቆጣጠር 9 ሰዓት በእናንተ ደግሞ 3 ሰዓት ማለት ነው። ያ የጸሎት ሰዓት ነው የሚጀምርበት ማለት ነው። በዛ ሰዓት ላይ ጸሎት ከመግባታችሁ በፊት ቀዝቃዛውን ማባረዝ በሙቁሃ ምናምን አይቻልም። የፈለገ በረዶ አገር ብትሆኑ ማለት ነው ቀዝቃዛውን ከፍታችሁ እንዲባረክላችሁ ትጠይቃላችሁ። ቅድም እንዳልኩት ቅዱስ ገብርኤል በመስቀል ህባርክልን እመቤታችን እግዝእትነ ማርያም እፍ በይበት ብላችሁ ይባረካችሁ ብላችኋል። ያ የተባረከውን እንደ በስውር የሚቆሙልን አባት አቡነ ተክለ ሃይማኖት ናቸው። ስለ አቡነ ተክለ ሃይማኖት ከዚህ በፊት ተናግሬያለሁኝ። እህተ ማርያም የጠየቅሽ ሁሉ ይደረግልሻል ብለው ያበሰሩኝ በእንግሊዝ ሀገር ላይ ቅዱስ አባት ናቸው እና አሁንም ይሄ የእግዚአብሔር ፍቃድ እግዚአብሔር ስላገኘን ነው። ብዙዎች የታመሙ አሉ፣ ብዙዎች የተጨነቁ አሉ፣ ብዙዎች ግራ የገባቸው አሉ እና ጥምቀት ደግሞ የተዋህዶ ትልቋ መዳኛ ፈውሷ ነው። እንደ እምነታችን ያመነ የተጠመቀ ይድናል ይባል ቃሉ። ስለዚህ በዚህ በተዋህዶ ሃይማኖት ደግሞ ያለን ያንን ስርዓት ይዛ የምትጓዝ የኢትዮጵያ ኦርቶዶክስ ተዋህዶ ሃይማኖት ናቸው። ይህንንም የምታምኑ በዚህ እምነት ያላችሁ ይህንን ነገር ጥምቀቱን እንድታካሄዱ ልክ ጥምቀት ኢትዮጵያ ውስጥ ገብታችሁ ልክ እንደምትጠመቁት ነው የምትጠመቁት። እንዳልኳችሁ የመጀመሪያውን ቀን አይ ለወገን እናደርጋለን ካላችሁ ለወገን ማድረግ ትችላላችሁ። ለምታጎዝ ለተጣላችሁት ሁሉ ማድረግ ትችላላችሁ። ለጠፋው በሃይማኖት ለጠፋው ሁሉ ማድረግ ትችላላችሁ። ሁለተኛውን ደግሞ ለቤተሰብ ማድረግ ትችላላችሁ። ሶስተኛውን ደግሞ ለራሳችሁ ጥምቀት ማድረግ ትችላላችሁ ተብሏል። ስለዚህ እንደ እምነታችሁ ይሁንላችሁ። ስለዚህ በጸሎት አስብኛላችሁ ብዙ ስላላችሁ ይሄንን ካደረጋችሁ ድህነት አለው አምናለሁ። እስከዛሬ ድረስም እንድጓዝም ያደረገኝ እመቤቴ ይሄን አድርጊ ይሄን ሳደርግ ሌላውም ይፈታያልሽ በይባለች መልክ ነው እስካሁን ስጓዝ የነበረው። ስለዚህ አሁን ባላችሁበት ላልሰማ ሁሉ እንድታሰሙልን እንፈልጋለን። ሌላው የኢንተርኔት እንትኑ ትንሽ ደካማ ነው ኢትዮጵያ ላይ እና ምንድን ነው ቤተሰቦቻችሁን ብትነግሯቸው እነሱም እንዲጠመቁ ባሉበት ጸበል ቦታ ላይ፣ ምክንያቱም የኢንተርኔት አክሰሱን የማግኘት እድል ስለሌለ እዚህ ነው። አሁን ቀደም ብዬ በ19 የማሳውቃችሁ ቪዲዮን የምታዩት ቀስ ብላችሁ ያላችሁ ሰዎች ስላላችሁ ቪዲዮንም እስክታገኙ ያንንም ጊዜ ኖሯችሁ ለቤተሰቦቻችሁ እስክታሳውቁ ጊዜ ያላችሁ ማለት ነው። እስከዛ ድረስ ደግሞ በጸሎት እየጠየቃችሁ እየበረታችሁ መሆን አለበት። ከዚህ ከሱሪው ከሊፕስቲኩ ከጥፍር ቀለሙ ከሜካፑ ወጣን እያላችሁ ላላችሁ ሽልማት አለው። የመድኃኔዓለም እመቤታችን ማህበር ሽልማት አለው። ይህም ሽልማት እናንተን ለማበረታታት የተዋህዶ ልጆች መበረታታት እንዳለብን እርስ በርስ መደጋገፍ እንዳለብን እምነታችን ያድነናል። እንኳን እኛን የተዋህዶ ልጆች ከሌላ እየመጡ ከሌላ ሃይማኖት እየመጡ ጸበጸብ ላይ እየተጠመቁ ስንት ድነዋል፣ ስንት ተአምርን በህይወታችሁ ዘመን ሰምታችኋል። ስለዚህ አልተጠቀምንበትም። አሁን በያላችሁበት ሀገር ይሄን ነገር እንድትጠቀሙበት ነው የሚነገራችሁ። እንዲሁም እውነቴን ነው በልቡ ክፋት ይዞባችሁ የማያናግራችሁን ሁሉ ተጠመቁለት። ስትጠበቁ የምትሉት ምንድን ነው?
ሀጋንንትን አውጣልኝ ምናምን አይደለም እንትሉት እግዚአብሔር በኃጢአት የሰበሰብኩትን የኃጢአት ከረጢት በትንልኝ ይበሉት። በክፋት የተሞላ ህይወቴን ሁሉ አድስልኝ ይበሉት። እግዚአብሔር አምላኬ ሆይ የተጣላሁትን አርግህልኝ እንዳላረክልኝ ሰተኸኝ እንዳልሰተኸኝ ለሆንኩበት ዘመኔ የጠፋሁበትን ዘመኔን ሁሉ የሚያጥብልኝና አዲሱን ብርሃንህን የማያይበት ጸበል አድርግላችሁ በሉ። በሽታዬ ሁሉ ታጥቦ ይውጣ በሉ። ድካሜ ሁሉ ታጥቦ ይውጣ። እምነቴ እንዲጠነክር አበርታኝ ብላችሁ ጠይቁ፣ ይደረጋል። ሁልጊዜ አጋንንት አጋንንት ብለን ምክንያት አንስጥ። የራሳችን ድክመት ነው አጋንንት የሰበሰብነው፣ እሱ ሁሌ ይከሰናል። እና እኛ እግዚአብሔር ፊት ስንቀርብ ደግሞ ራሳችንን መክሰስ አለብን። ጌታዬ በመጥፋቴ ነው ይሄን የተሸከምኩት ብሎ ማለት አለብን። ዛሬ ብዙ አይነት በሽታ በኢትዮጵያ ላይ በዓለም ላይ ተሰራጭቷል። የተዋህዶ ልጆች ከዚህ ነፃ ልትሆኑ ይገባል። ምክንያቱም መዳኛው በእጃችን ነው ያለው። እኛ ግን እየፈጸምነው ስላልሆነ ነው ያለው። ይሄንን አሁን ፈጸምን ላላችሁ ከቡናውም አንዳንዶቻችሁ ደግሞ እህተ ማርያም ትንሽ ያስቸገረን ሱሪው ነው በብርድ ሀገር ነው የምንኖረው የሚለውን ምክንያት አያስፈልግም። የብርድ ሀገርም የፈለገ በረዶ ሀገር ኖሩ ከታች ሱሪ ለብሳችሁ ከላይ ቀሚስ መልበስ ትችላላችሁ። ሌላው ደግሞ አለባበስ ብቻም አይደለም፣ ቀሚስን ማዘምና ሻሽን ሸፍኖ አሰማምሮ ብቻ ያንን መውጣት አይደለም። የልባችንን ማማር እግዚአብሔር የሚጠብቀው ትልቁ ይሄ ነው። በእርግጥ አለባበስ ምንድን ነው? ክርስቲያን በአለባበሱ ይሰብካል የሚለው መርህ አለ። እኔ አምንበታለሁ። እመቤታችን ነግሬያቸዋለሁ ከዚህ በፊትም ከአለባበሴ ጀምሮ ስታርመኝ እንደነበረ ከአመጋገቤ ጀምሮ ስታስተካክለኝ እንደነበረ ተናግሬያለሁ። ስለዚህ አሁን ይህንን ለእናንተ ድህነት ይሆን ዘንድ ተብሏል። ክርስቲያን ሁሌ በንስሐ መመላለስ አለበት። ንስሐ እየገባችሁ ነው፣ ልባችንንም እያጠራን ነው። ያን ነጭ ነጠላ ስንለብስ ውስጣችንም ነጭ መሆን እንዳለበት፣ ውስጣችንም የተሰበረ መሆን እንዳለበት፣ አንደበታችንም መልካም ነገር እንዲያወራ፣ አረማመዳችን፣ አያያዛችን፣ አደማመጣችን፣ አመለካከታችን ሁሉ በእግዚአብሔር ዓይን የታየ ይሁን ብለን እንድንልና ውስጣችንን ደግሞ የጨለመውን የውስጥ ብርሃኔን ክፈትልኝ እግዚአብሔር፣ አንተን እንዳላይክ የእሷን ምልጃ እንዳላቅ የመላእክትን ተራድኤት የቅዱሳንን የጻድቃን የሰማዕታትን በረከት እንዳላቅ የተዘጋው መጋረጅ ይከፈትልኝ ብላችሁ ጠይቁ፣ ይደረግላችኋል ተብሏል። ስለዚህ ይሄ ጥምቀት አንዴ ብቻ አይደለም፣ ወደፊትም ለውጥ እንደምታዩበት ምንም ጥርጥር የለኝም። በጣም ብዙ ሕዝብ ይድናል። በጣም ብዙ ሕዝብ ምልክቶችን ያያል። ግን ያ ምልክት ሊያበረታን ይገባል፣ ሊያጠነክር ወደ ቤተ ክርስቲያን እንድንገባ ህግና ስርዓቷን እንድናከብር። ዛሬ ህግና ስርዓት ስላልተከበረ ነው ያልዳነው፣ አለቀ። ሰይጣን ይከሰናል። ያንን ክስ የምናሸንፈው ህግና ስርዓቱን እያከበርን ቤተ ክርስቲያናችንን በሰዓት እየገባን ቅዳሴዋን እየቀመስን መውጣት እንዳለብን ነው። ሌላ ቤተ ክርስቲያን ሲኬድ ቄስ እንትን አሉ መምህር እንትን አለን ብለን መሄድ የለብን። እኛ የምንፈልገው የእግዚአብሔርን ትምህርት ቃሉን ነው። እኛ የምንፈልገው ቅዳሴውን ነው፣ በረከቱን ነው። ሰውን ልናይ እሷ መታለች፣ እሱ መጥቷል፣ እኚህ ቄስ ናቸው ብለን አንበል። በሰዓቱ እሷ ታጸዳለች፣ እኛ ብቻ በርትተን ይሄን የሚሰጠንን ትእዛዝ መድኃኒት ነው ብላለች። ሌላው የመድኃኒታችን ማህበር የተሰጠው ትእዛዝ መጠመቅ ያለባቸው በጎዳና ላይ ያሉ ልጆች ለእነሱ ጥምቀት እንዲካሄድ ብላለች። በእነሱ ስም እንድንጠመቅ ማለት ነው። ሌላው ደግሞ በጉዲፈቻ የሄዱ ኢትዮጵያውያን በተለያየ ምክንያት ከኢትዮጵያ ወደ ሌላ ሀገር የሄዱት እነሱን ሁሉ የተሰጠን ትእዛዝ አለ። እነሱንም ወደ ቤትሽ መልሽ ብለን እንድንላት እነሱንም ባሉበት የእናትና ፍቅር የእናትና የአባትን ፍቅር አጥተው የእግዚአብሔርን በረከት የእመቤታችንን ምልጃ አጥተው በሰው ሀገር ላይ ታሪካቸውን ሃይማኖታቸውን ረስተው ያሉትን ልጆቻችንን ሁሉ እንድናስብ ይገባል ስላለች እነዚህንም እንድናስብ፣ እንዲሁም አእምሯቸውን ስተው በየመንገዱ ላይ ስለወደቁት ወገን ዘመድ አልባ ላይ ስለሌላቸው ስለነሱ ሁሉ በ28 በ29 በ30 ይሄ ነው ታላቁ ጥምቀት ማለት ነው። በአማኑኤል በቅዱስ አማኑኤል ቀን በባለወልድ ቀንና በመጥምቋ ዮሐንስ ቀን ነው ጥምቀቱ የሚካሄደው። እግዚአብሔር አምላክ ጸሎታችንን የሁላችን ቀና ጸሎታችንን ቀና ልመናችንን ይስማል። አሁንም የጥንት የአባቶቻችን የጾም የጸሎትን ኃይል ብርታት እያንዳንዳችንን ያድለን፣ ለመልካም እናደርገው። እግዚአብሔር ይረዳናል። እኔ ፈልስፌ ይሄን ነገር አላመጣሁኝም፣ ታዝዤ ነው። ያመነ ያድርግና ውጤቱን ይኸው። የተዋህዶ ልጆች ከያላችሁበት ንቁ፣ ተነሱ። በቃ መተኛት በቃ። የወደቃችሁ ተነሱ። ፈተና በዛብን የምትሉት የሰው ልጅ ሳይፈተን አይቆምም። ፈተናችሁ ሊያበቃ ነው ብላለች። ያንን ሰዓት እንዲያቀርብልን በጸሎት መትጋት አለብን። አደራችሁን በልባችሁ ክፋት ይዛችሁ እንዳትጠበቁ።
ሌሎች ደግሞ እስቲ ባናምነው ስኛ በዚህም ዓለም ውስጥ ሆነን እንሞክረው እስቲ ብላችሁ ለምትሉን፣ አንደኛ ሲጀመር ጸበል ሙከራ የሚባል ነገር የለም። እምነት ነው የሚጠይቀው። እምነት ውስጣችሁ በእምነት እንዲሞላ ጠይቁ። ያ ይሞላል፣ እግዚአብሔር ይሞላል። እህተ ማርያምን ከዓለማዊ ሕይወት አምጥቶ ነው ዛሬ የሚያናግራችሁ። ከዓለማዊ ሕይወት የአራት ልጆች እናት ነኝ። እናትም ነኝ፣ ሚስትም ነኝ። እንደ አቅሜ ሁሉንም ነገር እሯሯጣለሁ። ሁላችንም ጸጋ አለን። ጸጋችንን በየዓለሙ ልናሳይ ይገባል። አሁንም ጸሎቴ ሁል ጊዜ እመቤታችንን ያስተማረችን ምንድን ነው ብትለኝ፣ በመቀነትሽ ሰሪን በመስቀሉ ጥሪን ድምጻችን ያስተጋባ ብላችሁ በሉ። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለው ቃል እንዴት ይመጣል ብላችሁ ታስባላችሁ? አሁን ይሄ በር እየተከፈተልን ነው፣ መንገዱ እየተዘረጋልን ነው፣ ምንጣፉን እያየን ነው። ያንን ጉዞ ለመጓዝ ሰይጣንን ማሳፈር አለን። ሰይጣን የሚያፍረው እንዴት ነው? ቂምና ተንኮላችንን ለእግዚአብሔር ሰጥተን ነው። የሚበቀል እግዚአብሔር ነው። ዛሬ የሰው ልጆች ከሰይጣን የበለጠ ክፋት ይዘው የቆመዋል። ያንን ሁሉ የምናበርደው በጸሎት ነው። እግዚአብሔር አምላክን አመሰግነዋለሁ ይሄንን እድል ለሰጠኝ፣ ይሄንን ታላቅ ነገር በኢትዮጵያ ላይ ያቆመ፣ ይሄን መልእክት አስተላልፊ በመባሌ እውነት ደስታዬን በምን መልኩ እንደምገልጸው አላውቅም። የእመቤታችን መወለድ ምን ያህል ያስደስታል! የሚገርመው ነገር በጥንቁልና ሕይወት ውስጥ ያሉት የእመቤታችንን ቀን ዶሮ እያረዱ በግ እያፈሰሱ ደም እያፈሰሱ በጉን ምኑን እያረዱ ቀኗን ያከብራሉ። እንደገና ደግሞ በአንዳንድ ሃይማኖቶች እናቃታለን የሚሉ ይከበራል። በተዋህዶ ሃይማኖት እኮ ትልቅ ቦታ ሊሰጣት የሚገባ ነበረ። እኔ የጠየኩት አምላኬን ሁለት ነገር ጠይቄያለሁ። ምንድነው? ይሄም አንዱ የምስጋና ቀን ብዬ ይሄ 2007 ላይ በኢትዮጵያ አቆጣጠር የጠየኩት የምስጋና ቀን ጠይቄ ነበረ። ምን ፈለግሽ ስትለኝ፣ መቤታችን መስቀለ ክርስቶስ ነው ብለሻል 10 ስለዚህ በዛ ቀን የምስጋና ቀን እንዲሆንልኝ አምላክ የሚመሰገንበት የሰው ልጅ ቆሞ ስራውን አቁሞ ሳር ቅጠሉ እውነት አራዊቱም ከያለበት ወጥቶ ያችን ቀን የሚያመሰገንበት ቀን የሰው ልጅ እግዚአብሔር ያደረገለትን ሰው ልጅ የሚመሰክርበት ቀን እንዲሆንልኝ ነው። የምስጋና ቀን እንዲከበርልኝ ብዬ ጠይቄ ነበር 2007 ላይ። መልስ 2008 ላይ ተሰጥቶኝ አክብሬዋለሁ እኔ ብቻዬን 2008 ላይ ማለት ነው። 2009ና 2010 ግን ከማህበሩ ጋራ በየቤተክርስቲያኑ የመስቀለ ክርስቶስ ቀን በ10 እዚቹ ቦታ ላይ ሆኜ አክብሬያለሁ። ሌላውን ደግሞ ቅዱስ ሚካኤል ቤተክርስቲያን እና እንጦጦ ኪዳነ ምሕረት በዚህ 2010 ያከበርኩት ማለት ነው። እኔ አንድ ቀን ነበር የጠየኩት፣ የተሰጠኝ ግን 3 ቀን ተሰጥቶሻል ተብዬ 3ቱን ቀን አመስግኛለሁ። ሌላው የእመቤታችን ልደቷ ቀን ግንቦት 1 ማለት ነው። ግንቦት 1 እንዴት ነው ያልኩት? እንዴት ካላንደር አይዘጋም? ካላንደር ሊዘጋ ይገባል። ዓለም ሁሉ የእመቤታችን ሁላችንም የእመቤታችን ምልጃ እንዳልኳችሁ ጠንቋዩም ሁሉ ነው የሚያስባት። የሚገርመኝ ነገር ማለት ነው ግን እነሱ ምንድነው የሚሰሩትን ሻጥር እንድትደብቅላቸው ነው። ምክንያቱም ምሩሩ መሆኗን ስለሚያውቁ ጥፋት እንደሆነ እያወቁ እሷ ልክ በላይ ሰበን እግዚአብሔር በእመቤታችን ምሕረት እንዳደረገለት እነሱም ጥፋት እያጠፉ በእሷ ምልጃ ስር በእሷ ጥላ ስር ተከልለው እባክሽን ብለው ይለምኗታል። መልሰው ግን ዳግመኛ እንደገና ያንን ነገር መበከላቸው አይቀርም ማለት ነው። እና በእሷ ቀን ግን እንዳልኳችሁ ከዚህ በፊት ቪዲዮ ላይ ደም አይፈስም በጭራሽ። ከግንቦት 1 እስከ 7 ባለው ጊዜ ደም አይፈስም። በደም መብርሃን አትጠራ፣ ልጇም በደም አይጠራ፣ በምስጋና እንጂ። እና ቡናም ተፈልቶ አይደለም ወላዲተ አምላክ እንት በቡና ላይ ወላዲተ አምላክ አትቆም። የአምላክ እናት ይሄ መሐመድ ያመጣው ጉድ ነው ተብያለሁ። ስለዚህ እኛ ደግሞ የወላዲተ አምላክ ልጆች ነን እንጂ ሌላ ዘር የለም። የአብርሃምን ዘርህን እንደ ምድር አሸዋ አበዛዋለሁ እንዳለ የእኛንም አብዝቶ እዚህ ቆመናል። እስቲ በህይወታችን ታሪክ እንስራ። ሁልጊዜ ስለ ራሳችን ችግር ብቻ ሳይሆን ደግሞ እስቲ የእግዚአብሔርን ችግር የምንረዳበት ከኛ እግዚአብሔር ምን ይፈልጋል? ከኛ የሚፈልገው ምስጋና ነው። ከኛ ሳንቲም አይፈልግም። ከኛ ፎቅ ብንደረድርለት ምንጣፍ ብንዘረጋለት ያ አይደለም። የልባችንን ምንጣፍ መዘርጋት ነው የሚፈልገው። ከእሱ ጋር ያለንን ድልድይና ፎቅ ስንገነባ ነው እግዚአብሔር አምላክ የሚፈልገው።
ለሁላችን ማስተዋልና ልቦና ይስጠን እና የእመቤታችን ልደት እንዲከበርልን አሁንም ደጋግሜ ነው የምጠይቀው። እውነቴ ነው ዓለም ካላንደር የሚሄልክ የጌታችን ልደት እንደሚከበረው የእመቤታችንም እንዲከበር እናቱ ናትና ይወዳታል። ወላዲተ አምላክን ቃል ኪዳን አላት። ሰኔ ጎልጎታ ላይ አሁን መጪው ሰኔ ጾም ላይ ብዙዎቻችሁ የሰኔ ጎልጎታ ልታነቡ ግድ ይላል። ብዙዎች ብዙ ሰው አያነብም ሰኔ ጎልጎታ እና ብዙ ቃል ኪዳን የገባላት ነገር አለ እና የእሷ ምልጃ ነው ህዝብን ያቆመው። ስለዚህ የእሷን አንድ ቀን ማክበር እንዴት ይሳነናል በማለት ነው ይሄንንም የጠየቅኩት ማለት ነው። እኔ በፊት በጣም ልደቴን የራሴ ልደት በጣም አከብራለሁ። ሰው ባይኖርም ለራሴ ያችን ቀን ልደቴን አክብሬ ለራሴ ስጦታ የምገዛበት ቀን ነበር። አሁን ደግሞ ያ ታሪክ ተቀየረና የአምላክን እናት ልደት እንዲከበርልኝ በጸሎት በጾም እየጠየቅኩ ነው ማለት ነው። አይከበርም ማለት አይደለም። አዎ በየአቅጣጫችን የተለያየ ነገር አከባበር አለን፣ ግን ይሄ በእውነት ሳር ቅጠሉ ሊያከብርላት ይገባል። ስለ ወላዲተ አምላክ ድንጋይ ቆሞ እንደሚመሰግን እንደሚመሰክርላት አውቃለሁ። አፈሩ ቆሞ እንደሚመሰክርላት አውቃለሁ። ሰው ቢክዳት ማለት ነው፣ ሰው እንኳን የእሷን ምልጃ ቢክድ ድንጋይ ይመሰክራል። ይሄም በተነገረኝ መልክ ማለት ነው። እና ሌላው ምንድነው በሊቢያ ላይ ከዚህ ዓለም በሞት የተለዩ ሰማዕት የሆኑ ወንድሞቻችንን እነሱንም በጸሎት እንድናስብ ለቤተሰቦቻቸውም የመጽናናትን ቃልን እግዚአብሔር አምላክ በእያንዳንዳቸው አእምሮ እንዲፈጥርልንና ሰማዕት የሆኑትን እንድናስባቸው በዚህ ሰዓትም ደግሞ በተለያየ ጭንቀት ውስጥ ያሉትን ሁሉ እግዚአብሔር አምላክ እንዲያስብልን በዚህ በጾማችን በጸሎታችን ቅርታ በጸሎታችን ጊዜ በዚህ በጥንቀት በታዘዘልን ጊዜ እነሱን ሁሉ እናስብ። ስለ ራሳችን ብቻ አይደለም ስለ ሌላው እናስብ። ምናልባት ውሃ የማያገኙ ሰዎች ይኖራሉ። ውሃ የማይገኝበት ሊደርሱ በረሃ ላይ ያሉ ሊሆኑ ይችላሉ እና እነሱንም ልናስብ ይገባል። ይሄ እድል የተሰጠው መብርሃን በምልጃዋ ከልጅ ልጄ ወዳጄ ብላ ያሰጠችን ነውና ልንጠቀምበት ይገባል። ቀደም ብለን ነው የምናሳውቃችሁ ይህንን ቪዲዮ፣ ከአስር ቀን ከስምንት ቀን ከዘጠኝ ቀን በፊት ነው የሚታወቀው። ስለዚህ ይህንን ጊዜ ተጠቅማችሁ ለቤተሰቦቻችሁ አሳውቃችሁ ህዝብ በያለበት እንዲጠመቅ እውነት ለአምባገነኖች ሁሉ እንደው ገንዘብ አለን ብለው ለሚኮፈሱት ሁሉ እግዚአብሔር ልባቸውን ሰብሮ ወደ እሱ በአንድነት እንዲያመጣን ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለው ታሪክ እንዲፈጸምላት እውነት እመቤታችንን ያችን ቀን እንድናመሰግናት አዳምን ከልጅ ልጅ ተወልጄ አድንሃለሁ ብሎ ቃሉን ፈጽሞልናል። ይህም እመቤታችንን መወለድ በእናታችን በቅድስት ሐና በአባታችን በቅዱስ ኢያቄም መወለድን ድንቅ ነገር አይተናል። አሁን ደግሞ ያው ግንቦት አንድ ላይ የምናገረው ስለ እመቤታችን ቁመና፣ ስለ እመቤታችን መልክ፣ ስለ እናታችን ስለ ቅድስት ሐና የትውልድ ቦታዋ በተነገረኝ እንግዲህ እዚህ ጋራ ታሪክ የተጻፈ ነገር የማውቀው ነገር የለም አለ ውሸት ነው ይሄ ነው ብትሉኝም እኔ የታሪኳ ባለቤት ጋር ስለሆንኩኝ እሷ ባለችኝ መንገድ ብቻ ነው የሚሄደው። እናቷ የት እንደተወለደች አያቷ ሴት አያቷ የት እንደተወለደች ሁሉ ይህንን በቪዲዮ ለተናገሪ በተባልኩት እናገራለሁ። በ28 እና በ29 እንደዚሁ ጸሎት ይዛለሁ። ጾም ስለማያስ ስለማይቻል እና በዚህ ሰዓት የሚጾም የሚጸለየው ጸሎትም ደግሞ በተለይ መዝገበ ጸሎት ያላችሁ 99ኙ ነገደ መላእክት የሚለው የምልጃ ጸሎት አለ። የማህበር የመላእክት ጸሎት አለ። የሰባቱ ሊቀ መላእክት ጸሎት ምልጃ አለ። እነሱን ማንበብ በባዶ ሆድ ሌሊት ከሌሊቱ 9 ሰዓት ላይ ከዛም 8 ሰዓት ላይ ከፈለጋችሁ ቀደም ብላችሁ የሚነሳ ብላችሁ ካላችሁ የሚነበብ ነው። ነገረ ማርያምን፣ ፉካረ ኢየሱስን። ፉካረ ኢየሱስ በጣም ኃይለኛ ነው፣ ግን ይቻላል። ለምን በእግዚአብሔር ዘንድ ይቻላል አንችለውም ከባድ ነው ብለው የሚሉ ስላሉ ማለት ነው። ማንበብ ትችላላችሁ። ታምረ ኢየሱስን ማንበብ የሚያስፈልጋል። እግዚአብሔር ስንት ተአምርን ድንቅ ነገር የሰራ ነገር ስላለ ማለት ነው። ሌላ የዘወትር ጸሎቶቻችሁን የምስጋና የዘወትር ጸሎት የውዳሴ ማርያም የዘወትር ጸሎትና ውዳሴ ማርያም የማይቀር ነው። ውዳሴ አምላክ ለሊት 9 ሰዓት ደግሞ የሚነበበው ጸሎት ውዳሴ አምላክና የወድ ስዋ መላእክት ነው። ለሊት 9 ሰዓት ላይ ብዙ ጊዜ አድርሺ ተብዬ ታዘዝኩት። ውዳሴ አምላክ ብዙ ጊዜ የሰኞ፣ የማክሰኞ፣ የሮብ፣ የሐሙስ፣ የዓርብ፣ የቅዳሜስ፣ የእሁድ ሁሉ አለ። ይሄን ሁሉ ከውዳሴ ማርያም ጋራ ከውዳሴ አምላክ ከውዳሴ የወድ ስዋ መላእክት ጋራ ይነበባል ማለት ነው። ሌላው ሳጠቃልል ለምንድን ነው የምጨርሰው? እንዳያችሁት
እህታችን ኢየሩሳሌም በበገና እንዲሁም የማህበሩ አባላት ደግሞ በመዝሙር በአቅማችን ሴቶች እኛም ምስጋና አለን ለማ ለወላዲት አምላክ ለአምላክ እናት ለቤዛይት እናት ቤዛይት እናታችን ወላዲት አምላክ የባለ ወልድ እናት የአማኑኤል እናት የኢየሱስ እናት እግዚአብሔር የፈቀዳትና የወደዳትና የመረጣት የእናታችን የቅድስት ሐና የአባታችን የቅዱስ ያቄብ ልጅን ልናመሰግን እኛም ምስጋና አለን ብለን የምንለው እንዲሁም ቪዲዮ ላይ አንዳንድ ተአምር የተደረገላቸው በህይወታቸው ዘመን እዚህ ጋር እኔ ያስተላለፍኩት መልእክት ብቻም አይደለም፣ ሌላ በህይወታቸው ዘመን የተላለፈ መብርሃን ያደረገችውን ተአምር ስለ ታምረ ማርያም ላይ ስለተነበበው ስለ ልባቸው ስለሰበረው የተለያየ መልእክቶች እንዳልኩት ወረብ እንዳቅማችን የምናሳየው እናቶች ሴቶች በዚህ ወረብ ላይ በዚህ ምስጋና ላይ መዝሙር ላይ ይታያል። ይሄ ሁሉ ቀንብሩ ለግንቦት አንድ ነው የሚሆነው ማለት ነው። እንዳልኳችሁ በ19 ግን ማስታወቂያ ነገር ነው። ሁላችንም በእያለንበት እግዚአብሔር እንደቱን ጽናቱን ይስጠን። የኢትዮጵያ ኦርቶዶክስ ተዋህዶ ሃይማኖት ለዘላለም ትኑር። ምክንያቱም ተዋህዶ ሃይማኖት ከሌለች ኢትዮጵያ ትሞት አለቀ። እንዳልኳችሁ ሞኝና ወረቀት የያዘውን አይለቅም። እህተ ማርያምን እንደ ሞኝ አስቧት ብያችኋለሁ። ያስኩትን አለቅም። ይሄ ተብያለሁ፣ ይሄ ነው። እናንተም ደግሞ እግዚአብሔር አምላክ በህመም በተለያየ ነገር የምትጨነቁትን ሁሉ ፈውስ የሚመጣው ስታምኑ ነው። ብዙ አይነት መድኃኒት የምትወስዱ ሰዎች አላችሁ። እድሜ ማራዘሚያ እየተባለ እውነት እግዚአብሔር ከሰጣችሁ እድሜ በላይ ልትኖሩ ትችላላችሁ? ማስታገሻም ከሆነ ያላችሁን ህይወት በሙሉ እያስታገሰላችሁ ይሄ መድኃኒት ይሄዳል የተባለውስ እውነት ያስታግሳል? ይሄ መድኃኒት ይሄ ሁሉ የእምነት ጉድለት ነው። ይሄ አህዛብ ነው እግዚአብሔርን የማያውቅ ነው የእድሜ ልክ መድኃኒት የሚወስደው። እና እኛም አንደኞቹ ሆነናል። ወላዲተ አምላክን የመሰለ እናት ይዘን የእድሜ ልክ መድኃኒት ስንወስድ እጅግ ያሳዝናል። ዛሬ ዶክተሮች እኛ ከእግዚአብሔር በታች ያለን ብለው ይላሉ። እሱን እንኳን እኔ አላውቅም እውነት ለመናገር። አዎ በጸሎት ካሉ እግዚአብሔርን ይዘው ተማጽነው በጾም በጸሎት በስግደት ካሉ አምናለሁ። ያ ግን ከሌለ ሊሆኑ አይችሉም። ምክንያቱም ዛሬ ብዙ የሳይንሱ ነገር እየተንጸባረቀ ሰውን ከሃይማኖቱ ከእምነቱ ሁለቱንም ያዙ እየተባሉ ጸበሉንም መድኃኒቱን እንደዚህ አይነት እምነት የለ ሲችላ ጸበል ወይ ጸበሉን ምረጡ ወይ እምነቱን። ከዚህ በፊት ይህን ነገር ተናግር ነው። ይሄ ምንድነው? አሁንም እቺ 3 ቀን የምታደርጓት ታላቅ ፈውስ ስላላት ነው። ሌላ ምንድነው? የጸሎት ውሃ ልናዘጋጅ ይገባናል። በየክርስቲያኑ ቤት የጸሎት ውሃ ሊጠፋ አይችልም። ስለ ማርያሟ መቤታችን ጸሎት የምናደርግበት ቦታ ላይ ሁሌ በጆግም ይሁን በብርጭቆ የምትችሉትን ታስቀምጣላችሁ። የጸሎት ውሃ ጸበል ሆነ ማለት አይደለም፣ የጸሎት ውሃ ተባረከላችሁ ማለት ነው። ጸበል ሴት ልጅ አፍነካ፣ ጸበል በባዶ ሆድ ነው የሚጠጣው። ይሄ የጸሎት ውሃ ግን ምግብን በላችሁም አልበላችሁም የጸሎትን ውሃ መጠቀም ትችላላችሁ። ይሄ የጸሎት ውሃ በዚህ 3 ቀን በ28 በ29 በ30 ምንድነው አቅማችሁ የምትችሉ 3 ብርጭቆ በእያንዳንዱ ቀን ትጠጣላችሁ። አይ ይከብዳል የምትሉ ደግሞ አንዳንድ ብርጭቆ እየጠጣችሁ ምኞታችሁን ጠይቁ። የመጀመሪያውን ብርጭቆ ስትጠጡ ኃጢአቴ ድክመቴ ሁሉ ታጥቦ ይውጣ በሉ። የጠፋሁበት ዘመኔ ሁሉ አንተን እንዳላቅ ወደ አንተ እንዳልመጣ ወደ አንቺ ምልጃ እንዳልመጣ የዘጋብ የመላእክትን ተራድኢነት እንዳላይ የጋረደኝ ሁሉ በሽታ ከደም ስሬ ታጥቦ ይውጣ ብላችሁ ጠይቁ። ይደረጋል። 3 ሁለተኛው እንደ እምነታችሁ አሁንም እምነቴን የማጠነክርበትን ኃይል አስታጥቀኝ ይበልጥ ያስታጥቃል እግዚአብሔር እንደ እምነታችሁ። 3ኛው ብዙ ነው ማለት እንደየፍላጎት ይሄ እንደ ምሳሌ ነው የሰጠኋችሁ። ምን እኔ ስጠጣ ምን ብዬ እንደምጠጣ ሌሎችም ጠጡ ብዬ ስል ምን ብዬ እንደምል አሁን በብዙ መልኩ ነው በየአቅጣጫው እንደምጠጡ በየአቅጣጫው ይህን ጥምቀት እንደምትጀምሩም ስለማቅ ብዙ ምልክቶችንም እንደምታዩ ነው። 3ኛው እንደየ ፍላጎታችሁ ነው የምትሉት። እግዚአብሔር ወይ እምነቴን አድሰው ብለባችሁ በሉ። ተምለናል ለልጆቻችን አርያ፣ በተለይ እኛ እናቶች ሴቶች ብዙ አርያ መሆን እንችላለን። ጥሩ ትዳር ላይ፣ ጥሩ ትውልድ ላይ፣ ጥሩ ልጆች ላይ፣ ለሀገራችን ጥሩ ገንቢ የሚሆኑ ይፈለቃሉ። ከኛ ከእናቶች ማለት ነው። ከአስተዳደጋችን ስርዓት ጀምሮ ማለት ነው። ካለባበሳችን፣ ካነጋገራችን የምናማ ከሆነ ልጃችንም ነገ ሀሜተኛ ነው።
የምንሰርቅ ከሆነ ነገ ልጃችን የሚሰርቅ ነው የሚሆነው። ዛሬ መጠጥና አልኮሆል የምንሸጥ ከሆነ ልጃችንም እንደዛ ነው። ዛሬ አጫሽ ከሆነ ልጃችን አጫሽ ነው። ዛሬ ዘፋኝ ከሆነ ነገ ልጃችን ዘፋኝ ነው የሚሆነው። በተለያየ መስኩ ነው የሚሆነው። ያንን ግን እግዚአብሔር ያን ታሪክ እንዲያጥርና ያን ታሪክ እንዲያድስ ያንን አእምሮ እንዲያጥር ሶስተኛውን ብርጭቆ እኔ ያሰብኩት ሳይሆን አንተ ለኔ ያሰብከውን በውስጥ ያስቀምጥልኝ ይበላችሁ በሉ። ይሆናል፣ ይደረጋል። እግዚአብሔር ላመኑት ሁሉ ይፈጽማል፣ አምናለሁ። አሁንም የፊተኞቹ የኋለኞች ይሆናሉ፣ የኋለኞቹ የፊተኞች ይሆናሉ የሚለው ታሪክ እኛ ወደ ኋላ እንዳንሆን ብዙ በቤተክርስቲያን ደረጃ ብዙ እርዳታ ላይ የምታረጓላችሁ፣ ብዙ አስራት በኩራት የምታስገቧላችሁ፣ የአስራት በኩራታችሁ በረከት ብዙዎቻችሁ በእጃችሁ አልገባም። ያ ያደረጋችሁት የሰጣችሁት አልተሰጣችሁም። ለምን? ብዙ እንቅፋት ስላለ፣ አታርጉ የተባለውን ነገር እያደረግን ስላለ፣ ስራችን ከኛ ጋር ይሄዳለው የምንሰራው ስራ ከስራ የምናመጣው ብር ሰንበትን እየሰበርን አስራት በኩራት ማስገባት እንችላለን ወይ? ጫትና ሲጃራ በጣም የሚያሳዝን ሺሻ እየሸጥን አስራት በኩራት ውስጥ መክተት እንችላለን ወይ? ሙስና እየተቀበልን ሙስና እየሰጠን እየተቀባበልን ይሄንን አስራት በኩራት ውስጥ መክተት እንችላለን? ይሄን ሁሉ ነው እንዲታጠርልን መጠየቅ ያለብን። አዲስ ሰው መሆን አለብን። አዲስ በውስጣችን መታደስ አለብን። የኢትዮጵያ ኦርቶዶክስ ቤተክርስቲያን ብዙ መዳኛ አላት። ማንም መጋረጃ ደግሞ እግዚአብሔር የሚከፍትልን የኛ ልብ ሲከፈት፣ የብዙዎቻችን ተዘግቷል፣ የብዙዎቻችን ተደፍኗል። እግዚአብሔር አምላክ ያንን ተራራ መናድ ይችላል። ይህንን ተራራ ከዚህ ተነስተ እዛ ሂድ ብትለው እንደ እምነት ይሆናል ብሏል። እንዳልኳችሁ እህተ ማርያም ሞኝ ነኝና የያዝኩትን አለቀ። እናንተም ደግሞ ባመናችሁበት እግዚአብሔር ልቦናችሁ ውስጥ በገለጸላችሁ መራመድ ትችላላችሁ። እመቤታችን ከሁላችን ነው በጠየቋት በላለመኗት ሁሉ ደርስ ዳርሽ ሳይፈልጉሽ የምትፈልግ ያልኳት እኔ ነኝ። ይህን ስም ያወጣሁ ሳይፈልጉሽ የምትፈልግ ሳልፈልጋት እንደረሰችልኝ መንገዱን የሚያስተማረች አዲስ አለም ማርያም። አንዱ የሄድኩበት ምክንያት እንዳልኳችሁ ይሄ ጸጋ የተሰጠኝ 64 ዓመት አገልግለዋል። 64 ዓመት ክህንና አገልግለዋል። ይህንም እንዳልኳችሁ በቅርብ ህይወቴ ውስጥ ነው ያወቅኩት እና ጸጋውም ከዛ ተቆጥሮ የመጣና የተሰጠኝ ነው እና ያንን ኃላፊነት እንዴት ነው የሚወጣው? እግዚአብሔር እርዳኝ። ሰይጣን ሁሉ ጊዜ አለ ከፊት ለፊት። ሰይጣንም ብቻ ሳይሆን የሰው ልጆች ተንኮል አለ፣ እርስ በርስ የጸጋ መቀናናት አለ። ይሄንን ደግሞ እኔ በመቀናናት አልሄድም። ያለውን ጸጋ ተረዳርተን እርስ በርስ ዛሬ ብዙ ህዝብ የተጨነቀውን እግዚአብሔር በሰጠን ነገር ወለ በወላዲተ አምላክ ብቻ የተሰጠንን ስጦታ እንዴት ሌላው ህዝብ መዳን እንዳለበት፣ እንዴት የጠፋውን እንዴት መሰብሰብ እንዳለበት ነው እማቀው። ስለዚህ ማህተባችሁን አጥብቆ እምነታችሁን አጠንክሮ ላሰባችሁት ላለማችሁት ነገር በጸሎት ጠይቃችሁ ተጓዙ። ክርስቲያን ሁሌም እመቤታችን ያለችው ይሄ ነው፣ ጠባቂ መልአክ አለ። እኔ ሁሉ ጊዜ ልጆችንም ያስለመድኩት ተንበርክከው ሶስት የሰግደው ከሌላው ስግደት ሌላ ተለይቶ ወደ ትምህርት ቤት ከመሄዳቸው በፊት የሚጠብቀን መልአክ ብለው እንዲጠይቁ አደርጋቸዋለሁ። ያንን እንዲለምዱትና እንዲያውቁት ነው። ባንጠይቅም አለን፣ ግን እንዳለን ብዙዎቻችን አናውቅም ጠባቂ መልአክ እና የሚጠብቀን መልአክ ማን ነው ብለን መጠየቁ በየጊዜው እየጠየቅን ስንመጣ ይነገረናል። እንደው መልአኩን ሲቆም ወይም በቤተሰብ አስመስላ የሆነ ሰው ታቆማለች፣ ያ ጠባቂ መልአክ አለን። ያ ጠባቂ መልአክ የተሰጠን በምንወጣበት ሰዓት እንቅፋት የሆነንብን ከመንገድ ሁሉ ያነሳልናል እና አንዳንዶቻችን ጸሎት አድርገን በሰላም ያወጣን በሰላም መልሰን ብቻ ብለን እንላለን። ጠባቂ መልአክ እንዳለን አትርሱ። ያ መልአክ ይዛችሁት የምትሄዱት እሱ ከፊት እየቀደመ የምትገቡበት በሙሉ ይገባል ማለት ነው። ስለዚህ የምንገባበትን ቦታ ሁሉ እናስተውል ማለት ነው። የምንናገረውን እና በልባችን የምናወራውን ነገር ሁሉ ማስተዋልን ይስጠን ማለት ነው። ምክንያቱም ያ መልአክ ይሰማል። ከዛ ስንመለስ ደግሞ ከቤታችን የቤቱን ሰው ሰላም አይባልም ያለች ቀድሞ ዝቅ ተብሎ የአብርሃም አምላክ እግዚአብሔር በሰላም አውጥተህ በሰላም አግብተኸኛል ክብር ምስጋና ይድረስ ተብሎ ለሱ ክብር ምስጋና ካቀረብን በኋላ ነው ቤተሰብን እንዴት ዋላችሁ እንዴት ሰነበታችሁ ተብሎ የሚባለውን ያለችው እና እመቤታችን ስዕለ ማርያም በቤታችሁ ያለ ሁሉ
በቤታችን ስለ ማርያም በቤታችሁ ያለ በጫማ ቤታችሁ አይረገጥም። በቃ መብርሃን በቤታችሁ እንደቆመች ማመን አለባችሁ። ጫማ ተወልቆ ነው የሚገባው። ሰላም ለኪ ብላችሁ አትግቡ። በቤታችሁ ሰላም ይገባል። ተለም የትም ዓለም ነው አውሬው የፈለገ ያንዣብብ የፈለገ ይውስ በጸሎታችሁ ትድናላችሁ ተብለናል። ዛሬ በጥንቁልና በምናምን ይሄ ዘንዶም በማምለክ የትና የት የከበሩ መሰሻት ይሄ ምድራዊ አከባበር ነው የከበሩት። ዛሬ ፎቅም ቢገነቡ ምንም ቢሉ ሀብትም ቢሰበስቡ ምድራዊ ነው፣ ይዟቸው ገደል ይገባል። ስለዚህ እኛ ደግሞ የያዝነው ገናና አምላክ እግዚአብሔር አይደለም በምድር በሰማይ የሚያዘጋጀልን ነገር አለ። እሱን እንዳናገኝ የሚያጣድፈን አጋንንት አለ፣ የሰው ልጅ ተንኮል አለ። ያንን እንዲያርቅልን በጸሎት በምስጋና ስንወጣም ስንገባ እግዚአብሔርን ማመስገን አናቋርጥ። እግዚአብሔርን ወደዋለሁ ማለት ሳይፈልገኝ ሳልፈልገው የፈለገኝ ነው። እሱ ረቂቅ ነው። ጌታችን ስራው የረቀቀ ነው። በኔው ህይወት ውስጥ ገብቶ የጠፋውን የጨለመውን የተደበላለቀውን ልነግራችሁ ከምችለው ላይ እሱ ሁሉ አስተካክሎ ዛሬ መካሪ አድርጓል። እኔ ነገርም አይደለኝም፣ ገና ብዙ የሚቀረኝ ነኝ። ለመንገዴ ሁሉ ግን የሚጠብቀኝ መልአክ ብዬ ሁሉ የሚጠይቃል የሚጠብቀኝ መልአክ ቅዱስ ሚካኤል በምናገር ሰዓት አንደበቴ በእግዚአብሔር አይን የታየሁ ብዬ በምናገርበት ሰዓት የሚጠብቀኝ ሊቀ መልአክ ቅዱስ ገብርኤል አንደበቴን የእውቀት ባለቤት ስንፍናን የምታወግዝ ገብርኤል ወይ እርዳኝ ይለዋለሁ። እግዚአብሔር ጠቢቡ ሰለሞንን ምን ካንተ በላይም እሱ በላይ የሰጠውን ጥበብ ሌላ እንዳግመኛም እንደማይሰጠው ተናግሯል። ጠቢቡ ሰለሞንን ከጎን ያቁምልኝ ብዬ ሁሉ ጠይቃለሁ። አንደበቴ የቃላቶች መዛነፍ የፊደላቶች መጣመም ሰው አእምሮ ውስጥ ሌላ ነገር እንዳይመዘግብብኝ ማለት ነው። እግዚአብሔር ያንተ ልጆች በቃል መሰባበር እንዳልፈረካክስብህ አንደበቴን ሁሉ የሚጠብቅ መላእክት ዘዝልኝ ይለዋለሁ። መላእክቶች አሉ በየአቅጣጫው በምናደርጋቸው ነገሮች ሁሉ በየቀኑ የሚጠብቁን መላእክቶች አሉ። እነሱ መላእክቶች ኢትዮጵያውያን የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ አይንህን ከገለጥ አሉ ካጠገብ ለምናደርገው ለመልካም ነገርን ብቻ አይደለም በብዙ መልኩ እግዚአብሔር አምላክ አስቀምጦልናል። የሙት መላእክት አለ። ያ የሙት መላእክት ቀናችን ሲደርስ ሊወስድ ያችን ነፍስ ይመጣል። አጋንንትም ደግሞ ይቺ ነፍስ ለኔ ትገባኛለች ብሎ ይቆማል ማለት ነው። ያንን የምናሳፍርበት በጸሎት ስንተጋ ነው። አሁንም በየቪዲዮ ላይ የምትልኩልኝ እንተ ማርያም ጸጋሽን ያብዛልሽ ብላችሁ ለምትሉኝ መልሴ ይሄ ነው። የሚገባኝ ከሆነ ምክንያቱም ዝም ብሎ ጸጋሽን ያብዛልሽ ሲሉሽ አሜን ብለሽ አትበይ ይተባል። የሚገባኝ ከሆነ ምክንያቱም የሚገባኝና የማይገባኝን የሚያውቅ የአብርሃም አምላክ ነው። ዝም ብላችሁ ያገኛችሁትንም ሰው ደግሞ ጸጋህን ያብዛልህ ብላችሁ አትሉ። ምክንያቱም ያ ሰው ምን እንደሚሰራ አታውቁም። ምክንያቱም የጠየቃችሁት ስለሚደረግ ማለት ነው። ይሄንን ዘዴ የሚጠቀሙብኝ ሰዎች አሉ። ስንተ ማርያም ሲመርቂን ብለው ይላሉ። እንደዚህ የምለውም እኔ እናንተ ያሰባችሁትን ሳይሆን እግዚአብሔር አምላክ ለእናንተ ያሰበውን ይስጣችሁ ብዬ ነው ብላቸው። ምክንያቱም የውስጡን የሚያስቡትን እግዚአብሔር አምላክ ስለሚያውቅ ማለት ነው። አሁንም እኔንም የሰራ እናንተንም የሰራ የአብርሃም የይስሐቅ ያዕቆብ አምላክ ነው። ለአብርሃምም ለይስሐቅም ለያዕቆብም ቃል ገብቷል። እግዚአብሔርን ያንን ቃል የፈጸመለትን ለእኛም ደግሞ እንዲፈጽምን ግን የምንለምነውን ግን እያንዳንዳችን እንወቅ። እመቤታችን መወለዷ ምን ያህል ለእኛ ብርሃን ሆኖልናል። ፀሐይ ናት እመብርሃናችን ወላዲተ አምላክ። እመቤቴ ቤዛዊተ ዓለም እንዴት እንደምገልጻት ስለ እሷ እንዴት እንደምናገር እንዲረዳኝ ቅዱስ ገብርኤል ግንቦት አንድ ላይ በማስተላለፈው መልእክት ጸሎት እፈልጋለሁ። ለራሴ የግል ጸሎትም አለኝ። ጾም መያዝ ግን ስለማይቻል በጸሎት ብቻ ነው ይህንን ነገር የምጠይቀው። እግዚአብሔር አምላክ እንዲረዳኝ የተጣመመ መልእክትም እንዳላስተላልፍ በሰዎች ላይ ያልሆነ መልእክትም አእምሯችሁ ላይ እንዳረጭ እግዚአብሔር አንደበቴን እንዲቆጣጠርልኝ እለምናለሁኝ። አሁንም ይህንን ቪዲዮ እንደምትከታተሉ የመጨረሻው መልእክቴ ምንድን ነው? ሽልማት አለ ብለናል። ሽልማቱ ደግሞ ጥያቄና መልስ አለ። ከአንድ እስከ ሀያ ስለ ሁኔታችን ጥያቄና መልስ አለ። ጥያቄና መልሱን የመለሰም ከአንድ እስከ አስር የወጣ ሽልማት አለ። መጽሐፍ ቅዱስ እንዲሁም እንደረድራቸዋለን። እነዚህን ሁሉ ሽልማቶቹን እንጽፋቸዋለንም። ከአንድ እስከ አስር የወጡትን ያው የምናውቀው ቪዲዮ ላይ
በምትሰጡበት የሰዓት ጥያቄውን መልሳችሁ በጨረሳችሁበት የሰዓት ደቂቃ ነው በዛ ነው የምንለያችሁ። ሌላ መፍትሄም ካለ ደግሞ በዚህ ሙያ ያላቸውን እያናገርን ነው። እግዚአብሔር ይመስገን ሙያ ያላቸውን ሁሉ እየሰበሰብችልኝ ነው። ወላዲተ አምላክ በዚህ ሙያ ያላቸውን ሁሉ እየጠየቅን በምን መልኩ እንደምናደርግ ያላችሁበት ሀገር ይሄ ስጦታ እንዲመጣላችሁ ስለ ማርያሟ በፍሬም ይደረጋል። አየለም ኢትዮጵያ ዘመድ አለን ለነሱ ስጡልን ካላችሁ ይህንን ለማድረግ ይህን ሁሉ የምናደርግበት እኛ ያገኘነውን በረከት በእኔ ቤት የገባውን ብርሃን በእያንዳንዳችሁ ቤት እንዲገባ ነው። ያ ብርሃን ሲገባ ግን ተጠንቅቀን እንዳይወጣብን የገባችሁን ወላዲተ አምላክ እንዳናስወጣት ተጠንቅቀን ስርዓቱን ጠብቀን እህተ ማርያም አየችኝ ቄስ እንትና አየኝ ቄስ መምህር አየኝ ብለን ሳይሆን እግዚአብሔር አየን ተብሎ የሚባል ነው የተነገረኝ። እግዚአብሔር ያየኛል፣ እግዚአብሔር ይቀየማል ብለን ማለት እንዳለብን ማለት ነው። አሁንም በየአቅጣጫው እግዚአብሔር አምላክ ሁላችሁንም የመዳኛ መንገድ ዘርግቷል። መጠቀም አለመጠቀም የራሳችሁ መብት ነው ማለት ነው። እኔ እግዚአብሔር የሚነግረኝን አደርጋለሁ፣ የአቅሜን እፈጽማለሁ። እናንተም ደግሞ እንድትፈጽሙት እግዚአብሔር አምላክ ይርዳችሁ። አሁንም በየሆስፒታሉ የታመሙ በየዓለሙ እንግዲህ አገር በነበርኩበት ሰዓት በሆስፒታል ያሉ አሉ። እኔ ኢትዮጵያኖችን ብቻ አይደለም እንዳልኳችሁ ከዚህ በፊት ኢትዮጵያ ስል ኤርትራንም ህዝብ ጠቅልዬ ነው የምናገረው። ስለዚህ ኢትዮጵያ ነው የማውቀው። ካርታውም እንዳያችሁት ሙሉ ናት። በዚህ በተነገረኝ መልክ ነው የምቀጥለው እና በእነዚህ በሆስፒታል ውስጥ በየዓለሙ ያሉ እግዚአብሔር አምላክ ምሕረቱን እንዲሰጣቸው እና እሱን ለማመስገን እሱን ለማምለክ ለክብር እንዲያቆማቸው ያድርግልን። እነዚህ ሐሰተኛ መሲህም ለተባሉትም እግዚአብሔር አምላክ በእውነት ለተጠራጠራችሁ በየአዳራሹ ዛሬ ብዙ ኢትዮጵያውያን ወገኖቻችን እንዲሁ ለመዳን ሲሉ ብራቸውን እያወጡ በየተለያዩ መስኩ የሚወድቁ አሉና እነሱንም ደግሞ እነዚህ ሐሰተኛ መሲሁንም እግዚአብሔር በቃ እንዲላቸው በእውነት በእነዚህ ስም ሁሉ ተጠመቁ። እንደ እምነት ማለት ነው። በቃ በል እግዚአብሔር ያንን ጥቁር መጋረጃ ንቀን እናውጣለን ከምድር ኢትዮጵያ ላይ ብላችሁ በሉ። በአገራችን ላይ ብዙ ተሰቅስቀው የተቀመጡ ለማጥፋትችን ህዝቡን ለማጥፋት የተዘጋጀ ሃይማኖቷን ለማድቀቅ የተዘጋጃለና መብርሃን ደግሞ ይኸው ብላ ዘርግታለች። ያንን መጠቀም የኛ ነው። በክፋት ግን አይደለም፣ በጥሩ ልቦና እንድናደርግ እግዚአብሔር አምላክ ይርዳል። እኔ ብዙ ታምርን መብርሃን ስታደርግ አይቻለሁ። 2007 ላይ በሚዛገር ሳለው በባቡሩ ላይ የተደረገ መተት ነበረ። ህዝብን እንዲጨርስ ነው የተደረገው ያለች። ይሄ በኢትዮጵያ ላይ የተዘረጋው በሀዲድ ማለት ነው። ይሄ 2007 ነው የተነገረኝ። ቅዱስ ገብርኤል ያዘው ብለሽ በይ ብላኝ 3 ቀን እንግሊዝ ሀገር ላይ ጸሎት ተይዞበት ነበረ ራሴ ለግል እና በዛ ሰዓት ቅዱስ ገብርኤል ሲባርክና እመቤታችን እፍ ብላ ስትለያየው የተነሳም ነገር ነበረ። ህዝብ እንዲያልቅ የተደረገ ነገር አለ። በየአቅጣጫው መድኃኒት እየተሰጣችሁ እንድታልቁ ይደረጋል። ምን እናድርግ መድኃኒቱ መቋረጥ አንችልም ለምትሉ እንፈራለን እንደዚህ ያደርገናል ብላችሁ ለምትጠራጠሩ ስዕለ ማርያም ፊት መድኃኒታችሁን በሙሉ አስቀምጣችሁ እመብርሃን ትበይበት። ይሄ መዳኛችን ከሆነ እንቀጥለው፣ መዳኛችን ካልሆነ ደግሞ በቃ ብለሽ የፍርሃት ጭንቀታችን መንፈስ ሁሉ ከላያችን ላይ አውጭ ልንበራ። ምክንያቱም ብዙ የሚገድል ብዙ የሚያጠፋ ብዙ ዘርን እንዳናፈራ የሚደረግ ብዙ ሴራ አለ እና አንድ ወንድም እንደሚያለኝ እህተ ማርያም እግዚአብሔር ቁጥር አለው። ያችን ቁጥር አናልፍም አናንስም። ስለዚህ ዘር እንዳንተካ የተደረጉ እንዳልኳችሁ በወሊድ መቆጣጠሪያ ይሆናል፣ በአንዳንድ ክትባት መድኃኒቶችም ይሆናል። ይሄ የተደረገው ግን እምነት ነው። ይሄ የምትወስዱትን በየጊዜው መድኃኒቶችን እንዳልኳችሁ ስዕለ ማርያም ፊት በላስቲክ ቋጥራችሁ ይኸው መብርሃን በበሽ ከበሽታዬ ልወጥ አልቻልኩም፣ በፍርሃት ተጨነቅኩ፣ ይህ መድኃኒት ካቋረጥኩኝ የምሞት ይመስለኛል ብላችሁ ንገሯት። የእሷን ድንቅ ስራ ታያላችሁ። እመኑ፣ ይደረግላችኋል ተብለናል። አሁንም ቪዲዮን የማጠናቀቀው በዚህ ነው። መብርሃን ወላዲተ አምላክ ለኔ እንደቆመችልኝ ለሁላችሁም ትቆምላችሁ፣ ሰላም እንደሰጠችኝ ለእናንተ ለሁላችሁም ሰላም ትስጣችሁ። እኔ እቀጥላለሁ እንጂ አላቋርጥም። በዚህ ቢይዙኝ በዛ እቀጥላለሁ። ምክንያቱም ረቂቋን ጥበብ የተሞላችሁን እናት ይዣለሁ፣ እሳተ መለኮት የተሸከመችን እናት ይዣለሁ። በተግባር ነው ማሳየው። እግዚአብሔር አምላክ እንዲደረኝ ሁላችሁም ጸሎት አድርጉልኝ። ሌላ ምንድን ነው ጣና ይሄዳለሁ። ቪዲዮንም ቀረብ ብዬ ማዘጋጀው ጣና ስለሚሄድ በ15 ነገ ማለት ነው። ዛሬ አቡነ አረጋዊ ናቸው። ትናንትናም ዛሬም ቪዲዮ ተቀረጸው ነገ በ15
ዛሬ ለሊት ነው የምነሳው ወደ ጣና ጉዞ አለኝ። እዛ ቆይቼ ደግሞ ተመልሼ ስመጣ ያው ቪዲዮ ይለቀቃል። ከዛም ደግሞ ሌላም ቪዲዮ ካለ እንደዛው ፍቃድ ቀርጻለሁ ማለት ነው። አመሰግናለሁ። እግዚአብሔር አምላክ ስሙ የተመሰገነ ይሁን። እመቤታችን ወላዲተ አምላክ እመብዙሃን እመብርሃን የሰላም እመቤት የፍቅር እናት የአዶናይ እናት ምስጋና ይድረስሽ። ይሄን ስናገር ብዙ ሰዎች የሚናደዱ አሉ። ተስፋ ምልጃ ሌላ ብትወጡ ምንም ነገር ተስፋ የላችሁ። ወደ ቤታችሁ ተመለሱ። መዝሙርም አለ ወደ ቀድሞ ህይወት እንመለስ የሚለው እውነት ነው። ወደ ቀድሞ አይቷ የኢትዮጵያ ኦርቶዶክስ ተዋህዶ ሃይማኖት የወጣችሁ ሁሉ ወደ ቤት ተመለሱ። ከዚች ሃይማኖት ውጭ መዳኛ የለም ተብዬ ተነግሮኛል። ይህንን መልእክት በእኔ አይደለም በሌሎችም እየተነገረ ነው። ከጥንት በፊትም ሲነገር የነበረ ነው። አሁንም በእኔ ይነገራል ማለት ነው። እግዚአብሔር አምላክ ሁላችንን ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። የጽጌውን ዜማ ስንዘምር በደስታ በምስጋናሽ ምድር ሲሰማኝ እርካታ ሲሰማኝ እርካታ እንባይ ሲ